በፌስቡክ አት ቪው አማሪክ ላይ ለምትከታተሉን ሰላምታችን ይድረሳችሁ። ጽዮን ግርማና ሄኖክ ሰማግዘር ነን። በወቅታዊ ኢትዮጵያ ፖለቲካ ጉዳዮች ላይ በቀጥታ ውይይት ከእናንተ ጋር የሚያደርጉ እንግዶች ጋብዘናል። የኢሃዲግ ድርጅቶች ያመራር ሽግሽግና አስተዳደራዊ ግምገማ በማካሄድ ውሳኔዎችን ያሳለፉ ነው። የድርጅቱን ማከላይ ኮሚቴ ስብሰባዎችና ውሳኔዎችን አስመልክቶ እንወያያለን። ወጣቱ በኢትዮጵያ ፖለቲካ እንቅስቃሴ ከፍተኛ ሚና እየተጫወተ ነው የሚገኘው። ላችሁም እንደምታውቁት በጸረ መንግስት ተቃውሞዎችና የለውጥ ድምጽ በማሰማት ላይ የሚገኘው ወጣቱ ነው። ለመሆኑ ወጣቱ ራሱን እንዴት ነው የሚያደራጀው? እንወያያለን። በተለይ በኦሮሚያ ቄሮ በሚል ስም የሚንቀሳቀሱ ወጣቶችን እንመለከታለን። በሌሎች አካባቢዎችም የወጣቶች እንቅስቃሴ በስፋት ይታያል። ፌስቡክ አት ቪኦኤ አማሪክ ላይ ውይይቱ ተጀምሯል። እንግዶቻችንን እናስተዋውቃችሁ። ጃዋር መሐመድ የኦሮሚያ ሚዲያ ኔትወርክ ስራ አስኪያጅ ነው። የለውጥ ወትዋችም እንደዚሁ በስልክ ይዘነዋል። ሰላም ጃዋር። ሰላም ሄኖክ፣ እንዴት ናችሁ? ደህና ነን። ሌሎችም እንግዶች አሉን። አቻሜለ ታምሩ በማህበረሰብ የመገናኛ ብዙሃን የመብት አራማጅ ነው፣ መስመር ላይ ይገኛል። ሰላም አቻሜለ። ደህና ይስጥልኝ ሄኖክ፣ እንደምን አለ? ደህና ደህና። እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። እዚህ በስቱዲዮ ደግሞ ጥሪያችንን አክብረው ከእናንተ ጋር ሊወያዩ የመጡ ሁለት እንግዶች አሉን። የፖለቲካ ተንታኙ ዶክተር ደረሰ ጌታቸው አንዱ ነው፣ በስቱዲዮ ይገኛል። እንኳን ደህና መጣ። እንኳን ደህና ቆያችሁኝ ሄኖክ። እንኳን ደህና መጣ። በስተቀኝ ደግሞ አሉላ ሰለሞን በሰሜን አሜሪካ የትግራይ ተወላጆች ማህበር ስራ አስኪያጅ ነው፣ በስቱዲዮ ይገኛል። እንኳን ደህና መጣ። እንኳን ደህና ቆያችሁኝ። እንግዲህ ይሄ መድረክ የተዘጋጀው ለእናንተ ነው፣ በተለይ ለወጣቶች። አስተያየቶቻችሁን አሁኑኑ ላኩ፣ ጥያቄዎቻችሁንም ላኩ። ጥያቄዎቻችሁን እየሰሙ ከእናንተ ጋር ሊወያዩ ነው እንግዶቻችን እዚህ የመጡት። ፌስቡክ አት ቪኦኤ አማሪክ ላይ ነው የምንገኘው። ይህንን ውይይት ደግሞ ላይክ አድርጉት፣ ሼር አድርጉት። እናንተ ሼር በምታደርጉ ጊዜ በርካታ ሰዎች ከእናንተ ጋር ለመወያየት እድሉን ስለሚያገኙ ሼር አድርጉት። እስኪ ወደ ውይይቱን ጀምርና የኢህአዴግ ድርጅቶች ስብሰባ ሲያካሄዱ ነው የሰነበቱት፣ ውሳኔዎችም ሲተላለፉ ሰምተናል። በኦህዴድ እንጀምርና የፓርቲው ማዕከላዊ ኮሚቴ ተሰብስቦ በትናንትናው ዕለት የፓርቲው ሊቀመንበር የነበሩትን የክልሉ ርዕሰ መስተዳድር የነበሩትን አቶ ለማ መገርሳን ምክትል አድርጎ በዋነኝነት አብይ መሐመድን ሊቀመንበር አድርጎ መርጧል። ጃዋር ወደ አንተ ነው የምመጣው። የኦህዴድን ምርጫ እንዴት ነው አንተ የምታየው? አይቲንክ ስህተት ነበረ ይመስለኛል። አሁን የኢትዮጵያ ፖለቲካ ለምትፈልገው አይነት አመራር በተለይ በጠቅላይ ሚኒስትር ደረጃ መምራት የሚችለው ለማ መገርሳ ነው። ለዚህም አንደኛ ተክለ ስብዕናው በተለይ ደግሞ ባለፉት ዓመታት በኦሮሚያ ክልል ላመጣው ለውጥ እንዲሁም ከኦሮሚያ ባለፈ በኢትዮጵያ ውስጥ ላገኘው ተሰሚነት ያለው የተረጋጋ አመለካከት የአመራር ብቃቱን ልምዱን በሙሉ ስታየው አሁን ባለው ሁኔታ በተለይ ደግሞ የሽግግር ጊዜን ፕሪሳይድ ለማድረግ ማኔጅ ለማድረግ የተሻለ የሚኖረው እሱ ነበረ። እሱ ኦሮሚያ በመቆም መቆየት አለበት ተብሎ ምክትሉን ሌላ ሰው አድርገዋል። ግን አይ ቲንክ ኢትዮጵያ አንዱ ያጣችው ትልቅ እድል ነው ብዬ ነው የማየው። እናመሰግናለን ጃዋር። እስቲ አሉላ ተመሳሳይ ጥያቄ ወደ አንተን ሰንዝር እና በዚህ ጉዳይ ላይ በማህበራዊ ሚዲያ በተለይ በፌስቡክ ገጽ ላይ አስተያየት ትሰጣለህ። ይህንን የኦህዴድን ምርጫ እንዴት ነው የምትመለከተው? አዎ፣ በተወሰነ ጃዋር ካለው ጋር እስማማለሁ። እሱ ምንድን ነው አቶ ለማ መገርሳ ሰፊ የሆነ ከኦሮሚያን ባለፈ በኢትዮጵያ ደረጃ የናኘ ዝና አትርፈዋል። ባደረጓቸው ንግግሮች፣ በተለይ በሚወስኗቸው ውሳኔዎች፣ በተለይ ኦሮሚያ ውስጥ በተፈጠረው ፖለቲካዊ እንቅስቃሴ ጋር ተያይዞ የመጡ ሰው ናቸው፣ ያንን ተከትሎ ማለት ነው። ስለዚህ የዛ ውጤት ናቸው ብሎ የሚወስድ የክልሉ ህብረተሰብ አለ፣ በተለይ ወጣቱ። ከዛ ደግሞ በዘለለ በኢትዮጵያ ደረጃ የሚሰጧቸው ንግግሮች ተከታትሎ የተማረከ ብዙ ሰፊ የህብረተሰብ ክፍል አለ። ስለዚህ ግምቱ ያ ነበር። ነገር ግን በድርጅቱ ያለ አሰራርና እንዲሁም ቲም ለማ የሚባል ነገር ደግሞ ግምት ውስጥ አስገብተን ስናየው ድርጅቱ አሰራሩ ቡድናዊ እንደሆነ በሁለቱም ብዙ ልዩነት እንደማይታየው ነው አሁን እየወጡ ያሉ መረጃዎች የሚያሳዩን። በተጨማሪ ደግሞ ከኢህአዴግ
አጠቃላይ ኢሃዲግን ከመምራት አንጻር እንዲሁም ኢሃዲግን ደመሪ ሆኖ የሚመጣ ከአራቱ ድርጅቶች የሚመረጠው ማለት ነው በቀጣይ ሀገሪቱ ጠቅላይ ሚኒስትር የሚሆንበት እድል አለና ይሄንን ግምት ውስጥ በማስገባት ከኢሃዲግ በዘለለ የጠቅላይ ሚኒስትሩ አመጣጥ ህገ መንግስታዊም ስለሆነ የህገ መንግስቱን ሂደት ግምት ውስጥ በማስገባት የመጣ ውሳኔ ይመስለኛል። ባንድ ወኩል ቲም ለማ ነውና ስለዚህ ብዙም ልዩነት አትዩ የሚል ንግግር አለ። ከዛ ቀጥሎ ደግሞ ኦዴድ በኋላ ላይ ኢሃዲግ ላይ ሄዶ እንዲሁም ወደ የተወካዮች ምክር ቤት ሲሄድ ሊያጋጥመው የሚችል ፈተና ግምት ውስጥ ያስገባ አካሄድ ነው። በተለይ እንደሚታወቀው አቶ ለማ መገርሳ የተወካዮች ምክር ቤት ተመራጭ አይደሉም፣ የክልሉ ምክር ቤት አባል ናቸው። የኢትዮጵያ ጠቅላይ ሚኒስትር ለመሆን የገዢው ፓርቲ ሊቀመንበር ሆኖ ከዛ የተወካዮች ምክር ቤት ላይ ከፍተኛ አብላጫ ድምጽ ያለው ፓርቲ ወይም ጥምር ፓርቲ የሚሾመው ነው የሚሆነውና በዚህ ረገድ ስናየው አቶ ለማ መገርሳ ይሄንን የህገ መንግስቱ ምን ልንለው እንችላለን እክል ወይም የሆነ ኦብስትራክሽን ልንለው እንችላለን ማለፍ አይችሉም፣ ህገ መንግስታዊ ነው። ስለዚህ ከሰሞኑን ግን የመጡ እንደሚችሉ የሚገልጹ አቶ ጌታቸው ረዳ የተናገሩትም አለ። ያው እንግዲህ እናንተ በምትመለከቱት እንደ ፖለቲካ ለውጥ አራማጅ በተለያየ ፊናስ ላላችሁ ታውቁታላችሁ። እስቲ የፖለቲካ ተንታኙን እናምጣ እዚህ ጋር። በኢትዮጵያ የስልጣን ማዕከላት አደረጃጀት ምን አንድምታ ያለው ይመስላል ዶክተር ደረሰ? እሺ፣ አመሰግናለሁ ሄኖክ ጀዋር እንዲሁም አሉላ ስለ አቶ ለማ መገርሳ ስብዕናና ባለፉት 2 አመታት በኦሮሚያ ክልል ፖለቲካ ውስጥ እንዲሁም ሰፊ በሆነው የኢትዮጵያ የፖለቲካ አውድ ውስጥ እየተጫወቱ ስላለው ገንቢ ሚና ሙሉ በሙሉ ስማማለሁ። 3 ነገር ያደረጉ ይመስለኛል አቶ ለማ መገርሳ ወደ ኦሮሚያ ክልል ፕሬዝዳንትነት ከመጡ በኋላ። አንደኛ፣ በኦሮሚያ ውስጥ በወጣቶችና በሰፊው ህዝብ የሚደረገው የተቃውሞ እንቅስቃሴ ፍትሃዊ ጥያቄ እንደሆነ ለመጀመሪያ ጊዜ የኢሃዲግ ከፍተኛ አመራርና የኦፒዲዮ አመራር የሆነ ሰው ሲቀበል ያየነው ያኔ ነው። ጥያቄው የመሬት መፈናቀል ጥያቄ፣ የማህበራዊ ፍትህ የማግኘት ጥያቄ እና ሰዎች ዜጎች በኢትዮጵያ ውስጥ ኢኮኖሚያዊ ጥቅምን ብቻ ሳይሆን ፖለቲካዊ መብትም እንደሌላቸው፣ ሰፊ ኦሮሞ ህዝብ ደግሞ የዛ አንጋፋ የጭቆና ገፈት ቀማሽ እንደሆነ ፊት ለፊት የተቀበሉና ይሄንን ለአደባባይ ያወጡ ሰው ናቸው። ሁለተኛ፣ በኢትዮጵያ ብሔራዊ አንድነትና ሉዓላዊነት ላይ የወሰዱት አቋም በተለይ እንደ ክልል ፕሬዝዳንትና እንደ ኦሮሞ ብሔርተኛ አስገራሚ የሚባል ነው። የኦሮሞ ህዝብ በኢትዮጵያ ዘመናዊ መንግስት ምስረታ ላይ ያለውን ከፍተኛ ሚና በኢትዮጵያ ባህል፣ ኢኮኖሚ፣ በኢትዮጵያ የመንግስት ፈጠራ ታሪክ ውስጥ ያለውን ከፍተኛ ሚና ፊት ለፊት በማምጣት የኦሮሞ ህዝብ የመብት ጥያቄ የሁሉም ኢትዮጵያዊ የመብት ጥያቄ እንደሆነ በማድረግ ከፍተኛ ተቀባይነትና ድጋፍ ከኢትዮጵያ ህዝብ አግኝቷል። ሶስተኛ፣ የማየው ነገር ምንድነው? ከሌሎቹ አባል ድርጅቶች በተለይ ከህወሓትና ከብአዴን በተለየ መልኩ የኦህዴድን ማዕከላዊ ኮሚቴ ስብሰባ መግለጫ ስንመለከተው ኦህዴድ የተለየ አቋም አራምዷል ብዬ አስባለሁ። አንዱ ምንድነው? ፈጣን የሆነ ዴሞክራሲያዊ ሽግግር እንዲመጣ በኢትዮጵያ ውስጥ ተቃዋሚ ፓርቲዎችን በተለይ የኦሮሞን ተቃዋሚ ፓርቲዎች በግልጽ ግብዣ አብረን እንስራ። ህወሓት ባጸደቀው ህገ መንግስት ውስጥ እሳቸው ጠቅላይ ሚኒስትር እንዲሆኑ እየተዘጋጁ ያሉት ዶክተር አብይ አህመድ የሚባሉት ግለሰብ ናቸው። ይሄ ለውጥ በሁሉም የአባል ድርጅቶቹ ስምምነት በተለይ ደግሞ በኦፒዲዮ አመራር አባላት ሙሉ በሙሉ ስምምነት የተደረገ ነው አይደለም የሚለውን ታሪክና ጊዜ ይገልጻዋል። ለሰፊው የኦሮሞ ህዝብና ለኢትዮጵያ ህዝብ ግን ከባድ ትልቅ ጥያቄ ምልክት የፈጠረ ይመስለኛል የአቶ ለማ መገርሳ የኦህዴድ ምክትል ሊቀመንበር መሆኑ ሄኖክ። እሺ፣
እሺ ዶክተር ደረሰ እናመሰግናለን። አቻሜለህ ነው በዚህ ጉዳይ ላይ አስተያየት ያልሰጠው አቶ አቻሜለህ ታምሩ መስመር ላይ አለ። እንግዲህ ይሄንን ስንል የባዴ የኦህዲድን ስንል የኦህዲድ ውሳኔ ስላገኘ በትላንትናው ምሽት ውሳኔ ስላገኘና የ መወያ አጀንዳ ሆኖ ስለቆየ ነው እንጂ የደቡብና የደህዴንማ የባአዴን እስካሁን ውሳኔ ያላገኘ ነው እነሱም ግምገማ ላይ ናቸው ያሉት። ስለዚህ እስቲ ኦህዲድ ላይ ያለህን አስተያየት ስጠን። እሺ አመሰግናለሁ ጽዮን። አቶ ለማን በሚመለከት ወገኖቼ ባሉት ላይ የተወሰነ ነው የሚጨምረው። የኢትዮጵያ ህዝብ ወያኔን የሚጠላው ትግሬ በመሆኑ ሳይሆን ባስተሳሰቡ እንደሆነ አቶ ለማ መስክር ናቸው ብዬ አስባለሁ። እና የኢትዮጵያ ህዝብ ፖለቲካው ዲኢትኒሳይዝድ ከሆነ ይሄ የብሔርተኝነት የሚባለው ኮታንኮት ስለማልወደው ነው ኮታንኮት የምለው ብሔርተኝነት የሚለውን የብሔር የሚባለውን ጉዳይ የተሻገረ የሰለጠነ ህዝብ እንደሆነ አቶ ለማ በተናገሯቸው መድረኮች በተገኙባቸው መድረኮች ላይ የተናገሩትን ንግግር ተከትሎ የተከተለውን የህዝብ ሪአክሽን ማየት ይቻላል። በሪዮት ዓለምም ከህወሓት የተለዩ ይመስለኛል አቶ ለማ። ህወሓት የተፈጠረበትን ሪዮት ዓለም ንደው እስካሁን ድረስ የኢትዮጵያ ፖለቲካ ተንጠልጥሎበት የቆየውን መሰረት ይናዱ ናቸው ብዬ አስባለሁ። የኢትዮጵያ ችግር ግን በተመሳሳይ መንገድ እየሄድን አሁን ባለው የቀጠልን በዚህ ምንጓዝ ከሆነ ኃይለ ማርያም ሂዶ አብይ ቢመጣ ወልደ ማርያም ሂዶ ገብረ ማርያም ቢመጣ ይለወጣል፣ ችግራችን ይቃለላል የሚል እምነት የለኝም። ሆኖም ግን እንደ ግለሰብ አቶ ለማ በዚያ አካባቢ የበሰበስ በተባለበት አካባቢ ለኢትዮጵያ ታሪክና ለታሪክ አትሊስት ጥቅምና ፋይዳ የሰጡ የመጀመሪያው ሰው ናቸው ብዬ አስባለሁ። እዚህ አካባቢ እንደ ግለሰብ እንደ ድርጅት ያለውን ግምገማ ያን ያህል ከአመሰራረቱ ከፋውንዴሽኑ በአጠቃላይ ኢትዮጵያ ውስጥ አሁን በመንበረ መንግስት ላይ ከተሰየሙት ድርጅቶች አኳያ እኔ የተለየ አስተያየት ስላለኝ የተለየ እይታ ስላለኝ ለዚህ ለጊዜው ማለፍ እንችላለን። ጥሩ። እዚህ ላይ ለአድማጮች ሲሆን ማብራራት ያለብን የጠቅላዩ የኢትዮጵያ ጠቅላይ ሚኒስትር ማን እንደሚሆኑ ቀጣዩ ማን እንደሚሆኑ የሚታወቀው 180 አባላት ያሉት የኢህአዴግ ምክር ቤት ተሰብስቦ ውሳኔ ሲያሳልፍ ነው። ግን እዚህ የተገኙት እንግዶቻችን እንደ ፖለቲካ ተንታኝም ሆነ እንደ ለውጥ አቀንቃኝ የራሳቸውን ምልከታና እይታ ይሰጣሉ። እሱን እናከብራለን። ግን ሀቁ ኢህአዴግ እስኪወስን ድረስ ምንም የሚታወቅ ነገር የለም። አቶ አቻሜለህ እዚህ ላይ አንድ ምክንያቱም እዚህ ዝግጅት ላይ ውይይትን ወደፊት የሚገፉ ሀሳቦችን ነው የኢትዮጵያ ህዝብ ትግሬን የሚጠላው የሚለውን አስተሳሰብ እኛም እንደርስ የምናደርገው አይደለም፣ ሀቅም አይመስለኝም። ግን የእርሱ አስተሳሰብ ከሆነ እንቀበላለን። ትግሬን እንደማይጠላ እንደሱን አሰምቷል። ወያኔን የሚጠላው ትግሬ በመሆኑ እንዳልሆነ ማሳያ ነው ያለው። ጥሩ። እንደዛ ከሆነ እኔ እታረማለሁ። ፖለቲካነት ነው። ጥሩ። ጀዋር ጥያቄ አለኝ። እኔ እንግዲህ ኢህአዴግ ከዚህም በፊት በቅንጅትም ጊዜ በምርጫ 97ም ጊዜ በኢህአዴግ ውስጥ እከሌ የተሻለ ሰው ነው እየተባለ በስም የሚጠቀሱ ሰዎች ነበሩ። አሰራሩ ነው እንጂ ስርዓቱ ነው እንጂ እከሌ የተሻለ ሰው እኮ ነበረ እከሌ ቢመጣ ተብሎ ለምሳሌ እንደነ አቶ አርከበ ቁባይ የሚጠቀሱ ሰዎች ነበሩ፣ ተቀባይነት ያላቸው ሰዎች። ግን ስርዓቱ በአጠቃላይ አሰራሩ ነው ችግር ያለበት። የፍትህ ጥያቄ ነው ያለው፣ የእኩልነት ጥያቄ ነው ያለው የሚሉ ከመብት ጋር የተያያዙ ከስርዓትነት ጋር የተያያዙ ጥያቄዎች ነበሩ። አሁን አቶ ለማ ወይም ዶክተር አብይ እየተባለ በስም መጠቀሱ ያንን ለውጥ ማምጣት ይችላል ወይ? እከሌ ከከሌ ነው የተሻለው። አሁን እንኳን በዶክተር አብይና በአቶ ለማ መካከል ልዩነት አለ ተብሎ የሚባል ከሆነ ታዲያ ሁለቱ ሰዎች እንኳን አንድ አይነት ሆነው መስራት ካልቻሉ ምን ለውጥ ይመጣል? ምን ትጠብቃላችሁ? እስቲ ይሄ እዚህ ላይ ምላሽ ብትሰጣ። እንግዲህ በአንድ ሀገር ውስጥ ለውጥ ለማምጣት ሁለት ነገሮችን ለውጥ ሊያመጡ ይችላሉ። አንዱ ኤጀንሲ የምንለው ግለሰቦች ሚና እንዳለ ነው። ሁለተኛው ኢንስቲትዩሽን የተቋማት ለውጥ ነው። ሁለቱ አብሮ ከሰራ ነው ለውጥ ሊያመጣ የሚችለው። ለማን ስላስቀመጥ ነው ብቻ ለማ ጠቅላይ ሚኒስትር ስለመሆነ ብቻ
በተለይ የተቋም ለውጥ አይ አነጣጥሮ ወደዛ ካልሄደ በብቻው ምንም ማድረግ አይችልም። ምክንያቱም በተለይ እንደ ኢትዮጵያ በጣም የቆየች ሀገር ቢሮክራሲው በጣም የሳፋ ከ110 ሚሊዮን ህዝብ በላይ ባለበት ሀገር ውስጥ የግለሰብ ብቻውን በቂ አይደለም። የተቋማት ድጋፍ እነኛን ተቋማትን የመለወጥ ስራ አስፈላጊ ነው። ግን የግለሰቦች ሚና በተለይ በአመራር ደረጃ በኤግዚኪቲቭ ውሳኔ በመስጠት ደረጃ ላይ ጠንካራ የሆኑ በህዝብ የሚያዳምጣቸውን ግለሰቦች ካመጣን እድል አለው፣ ትልቅ እድል አለው። ለምሳሌ አርከብ አዲስ አበባ መጥቶ ለውጥ አመጣ ተብሎ እንደሚነገረው አይነት ነገር የኢትዮጵያ ህዝብ ቅድም አቻመል ያለው ነገር አለ። የኢትዮጵያ ህዝብ በጣም ብልህ ህዝብ ነው፣ በስራ የሚያምን ህዝብ ነው። እንደምናየው ለማን በሚናገረው ነገር ብቻ አይደለም። የአማራ ክልል ህዝብ ግልብጥ ብሎ ለለማ ሲወጣለት ስለ ኢትዮጵያ ባለው አቋም ብቻ አይደለም፣ በተጨባጭ በሚያስተዳድረው ክልል ውስጥ አዲስ የፖለቲካ አመለካከት፣ አዲስ የፖለቲካ አሰራር፣ ህዝብን የማዳመጥና ህዝብን የማክበር ስራን ያመጣው አሁን ኢህአዴግ ውስጥ ባለው አሰራር ከለማ ጋር የሚቀራረብ ግለሰብም የለም፣ በወዴድ ውስጥም የለም። ውሸት ነው። በቡድን ኮር በስሩ ያቋቋመው በሳብሮት የሚያሰራው ኢንፋክት ቲም ለማ የሚባለውን በማቋቋሙ ራሱ የሚወደስ ግለሰብ ነው። በዛ ውስጥ ግን ከሱ ጋር ሊመጣጠን የሚችል ግለሰብ የለም። ይሄንን እያልን ያለ ነው ምንድን ነው፣ እንዲህ አይነት ተክለስብና ያላቸው እንዲህ አይነት በተጨባጭ ሰርተው ፕራክቲካል በሆነ መልኩ ለውጥ ያመጡ ግለሰቦችን በክልል ደረጃ የመጡ ሰዎችን በነገራችን ላይ ለማ ብቻ አይደለም ገዱንም ማለት እንችላለን። ወደ ላይ ብናመጣቸውና ብሔራዊ ወይም ደግሞ ፌዴራላዊ ኃላፊነት ቢሰጣቸው ለውጡን የበለጠ ሊያራምዱት ይችላሉ። በኦሮሚያ ያደረጉትን በሀገሪቷ በሰፋው ደረጃ ማድረግ ይችላሉ። ምን ነው ይሄን የሚያስችላቸው? ቅድም ደረስ ያለው ነገር አለ። አንደኛ የፐርሰናል ኤቲክሱ አለ። ሁለተኛ ደግሞ በህዝቡ ውስጥ መሰማት ትራንዚሽናል ፖለቲክስ፣ የለውጥ ፖለቲካ ማለት በጣም ከፍተኛ ብስለትና ብልሃትነትን፣ ህዝብን የማዳመጥና ህዝብን የመምራትን፣ ተቃዋሚን የማክበር ሆኖም ግን የመቋቋምን ብቃት ያስፈልጋል። ጠቅላይ ሚኒስትር የሚሆነው ሰው የተቃዋሚውን ግፊት ሊቋቋም የሚችለው የህዝብ ድጋፍ ካለው ነው። ጠቅላይ ሚኒስትር የሚሆነው ሰው የኢንስቲቱሽኑ የተሳተፍ የምንላቸው ለውጥ እንዳይመጣ የሚፈልጉ ወግ አጥባቂ የምንላቸው ኃይሎች ጎትተውት እንዳያስቀሩትና እንዳይጠልፉት ወደፊት መራመድ የሚችለው ከፍተኛ የህዝብ ድጋፍ ካለውና ያንን የህዝብ ድጋፍ ደግሞ እንዴት መጠቀም እንደሚችል በተጨባጭ ካሳየ ነው። አሁን ለማ የምንለው ወንድማችን ስለሆነ አይደለም፣ ጓደኛችን ስለሆነ አይደለም። በተጨባጭ ኢህአዴግን በጣም የምንተች ሰዎች ነን እኛ። በኢህአዴግ ውስጥ ግን ያ ግለሰብ መምጣቱ በተለይ ሁላችንም ለምንመኘው ሰላማዊ ሽግግር፣ ዲሞክራሲያዊ ሽግግር ከፍተኛ ሚና ይኖረዋል ብለን ስለምናስብ ነው። እሱን ካላደረጉት ግን ያ አንድ ግለሰብ ሊኖረው የሚችለው እድል ስለሚጣበብና ስለሚሟጠጥ የሚመጣው ግለሰብ ያንን ለማድረስ ከፍተኛ ችግር ይገጥመዋል ብለን ነው የምናስበው። ጥሩ። ከላይ በተነሱ ሀሳቦች ላይ እስኪ አስተያየቶቻችሁና ጥያቄዎቻችሁን ላኩ። ራሄል ሰለሞን፣ ስር ነቀል ለውጥ እንጂ የጠቅላይ ሚኒስትር ለውጥ አይደለም የኢትዮጵያ ሕዝብ የሚፈልገው የሚል አስተያየት ሰጥታለች። ከዚህ ጋር ተያይዞ እንግዲህ ተቋማት ያላቸውን ሚና ሁላችንም የምንረዳው ነው። ግለሰቦችም እንደ አመራር የራሳቸው ሚና ይኖራቸዋል። ቅድም ጀዋርም እንደገለጸው እናንተም እንደገለጻችሁት ግን በግለሰብ ዙሪያ ከመደራጀት አልፎ ደግሞ በሀሳብ ዙሪያ መደራጀትም አለ። ለሀገሪቱ የሚጠቅሙ ሀሳቦችን የያዙ ቡድኖችም ሆኑ ግለሰቦች ጋር በመነጋገር ለፖለቲካ ተንታኙ ለዶክተር ደረሰ ልተወ። እኔ በጣም አመሰግናለሁ ሄኖክ። ባለፈው 27 ዓመት አንዱ የተጎዳ ነው ጉዳት ህወሓት ኢህአዴግ በስልጣን ላይ መቀመጡ ብቻ አይደለም፣ ምርጫ እየተጭበረበረ ፓርላማ 100% ማሸነፉ ብቻ አይደለም፣ የተቃዋሚ ፓርቲ መሪዎች መታሰራቸው፣ ሽብርተኛ እየተባሉ ጋዜጣ ላይ የጻፈ ሰው ሁሉ መከራ መቅመሱና ወንድማችን ሀብታሙ በቪኦኤ እንደገለጸልን ከሰው የማይጠበቅ ግፍና ጭቆና በኢትዮጵያ ህዝብ ላይ መውረዱ አይደለም። እኔ ትልቁ ዳሜጅ ቢመስለኝ ቅድም ጀዋር ያለው ተቋማቶቻችን በሙሉ ፈርሰዋል። አሁን ኢህአዴግ ከሰው ጋር ሊታረቅ ቢል የሚያስታርቅ የሃይማኖት አባት የለን። ምክንያቱም የሃይማኖት አባቶቹ ካድሬ ሆነዋል። ፕሮቴስታንቱ፣ ኦርቶዶክሱ፣ ሙስሊሙ በፓርቲ መዋቅር ውስጥ ገብቷል። የአገር ሽማግሌዎች የሉ፣ የሙያ ማህበራት የሉ፣ የነጋዴ ድርጅቶች የሉ። ሁሉም ተጠፍጥፈው የኢህአዴግ ተቀጽላ ሆነው ተቀምጠዋል። እና በዚህ ምክንያት የተቋም የምናፈልቅበት ይሄ ሲቪል ሶሳይቲ ሲቪል ማህበረሰብ የሚባለው በሙሉ ምንጩ እንዲደርቅና እንዲነጥፍ ስለተደረገ አሁን የምታየው የህዝብ ትግል ራሱ የሚያደራጀውና የሚመራው የለም። በእንዲህ አይነት
በብሔር በቋንቋ በእምነት በጣም ብዙ መልክ ባለው ዳይቨርስ በሆነ ሀገር በአፍሪካ ሁለተኛ በሆነ ትልቅ ሀገር ውስጥ እና በእንዲህ አይነት በጦር ውትድርና በደህንነት ተቋሙ በጣም ያረጀ እና በጣም የበረታ የስልጣን እና የመንግስት መዋቅር ስቴት አፓራተስ ባለው መንግስት መሃል የሚደረገው ለተሚያ መሃል የሚያስታርቅ ሰው የለም። ለዛ ነው የኢትዮጵያ ህዝብ እነዚህን ግለሰቦች በኢሃዲግ በራስ ውስጥ ያሉትን ግለሰቦች ራሳቸው እስቲ የለውጥ የመፍትሄ አካል ሆኑ እያለ ያለው ከዘራቸው ከሃይማኖታቸው ከእምነታቸው ከቋንቋቸው አልፎ ተሻግሮ። ምክንያቱም ሁለት ነገር ይፈልጋል ኢትዮጵያ ህዝብ፣ በሰላም መኖር ይፈልጋል፣ በነጻነት መኖር ይፈልጋል። ይሄ ጥማት የኦሮሞም የአማራም የትግሬም ጥማት ነው። እኔ አንድ ነገር ነው የምጠብቀው ሄኖክ፣ ምንድነው የታለ ለማ መገርሳ ህወሓት ውስጥ ኦሮሞው አማራው ተበደልኩ ተገፋሁ ይያለ አደባባይ ይወጣ የሚያልቀውና የሚሞተው ስር ቤት የሚገባው ህዝብ መቼስ እየቃዣ አይደለም፣ በህልሙ አይደለም፣ በህይወት ውስጥ የሚያልፍበት ነገር ነው። ከነዚህ ሰዎች ጥያቄ ከዚህ ህዝብ ጥያቄ ጋር የሚቆም አዎ ስርዓት ውስጥ ችግር አለ። ዴሞክራሲያዊ ሽግግር ኢትዮጵያ ማድረግ አለባት። የትግራይ ህዝብ ደግሞ በእኛ አመራር ምክንያት ዳፋና ሰበብ እያንዳንዱ ትግሬ ሻሸመኔ ያለ ወይም አዲስ አበባ ያለ ወይም ባህር ዳር ያለ ታርጌት እንዳይሆን መጠንቀቅ ያስፈልጋል። ፍትህ እንዲሰፍን ማድረግ ያስፈልጋል። ሁሉም ኢትዮጵያዊ በነጻነት በእኩልነት የሚኖርበት ስርዓት ያስፈልጋል የሚል የቲፒኤልኤፍ አመራር አናይም። አሁንም የምንሰማው ቋንቋ ምንድን ነው? ስቴት ኦፍ ኢመርጀንሲ ታወጀ። የሚገርመው አሁን የታወጀው የአስቸኳይ ጊዜ አዋጅ ባለፉት ከታወጁት በ97 የታወጀውንና ባለፈው የዛሬ 2 ዓመት የታወጀው ጋር ስታስተያየው እኔ ምን ብየዋለሁ? ቢል ኦፍ ራይትስ ነው ብየዋለሁ። የድሮዎቹ እንደውም መብት የሚለግሱ ነው የሚመስሉት። ስለዚህ ተባብሰዋል ብለህ ነው? አዎ። እና መንግስት ችግሩን ለመፍታት እየሄደበት ያለው መንገድ ጉዳዩን በወታደራዊ ዝና ቀጠና ከፋፍሎ ሙሉ በሙሉ አገሪቱን በሴኩሪቲ ብላንኬት ውስጥ አስቀምጦ ተቃዋሚዎቼ ናቸው የሚላቸውን ቄሮ ፋኖ የሚሉትን መዋቅር ለማፈራረስ እየሄደ ነው። ለኔ አብይ ነው ለማ ነው ከሚለው በጠቅላይ ሚኒስትሩ ወንበር ላይ የሚቀመጠው ከሚለው በላይ የማየው ነገር ህወሓት ስትራክቸራል የሆነ መዋቅራዊ የሆነ ለውጥ ለማምጣት ፈቃደኝነቱን በምንም ሲግናል እያደረገልን አይደለም። ካለ እኔ ለመስማት ዝግጁ ነኝ። እና ያስካልመጣ ድረስ በጣም እየሄድን ያለበት መንገድ ወደ ተሻለ ነገር ነው ብዬ አላምንም ሄኖክ። እሺ አሉላ፣ እዚህ ላይ እንግዲህ እንደው በቀጥታ ወደ አንተ አስተያየት እንምጣ። ቅድምም አቻም የለ ታምሩ አንድ ያነሳው ነገር ነበረ፣ በተለይ የትግራይ ህዝብ ላይ የጥላቻ ዘመቻ ይደረጋል የሚሉ ነገሮች አሉና አለመሆኑን ማሳያ ነው ብሏል። አንተም በማህበራዊ ሚዲያ ላይ እንደዛ አይነት ነገር አለ ብለህ ስትጽፍ እናነባለን። አሁን ደግሞ ደረሰ የህወሓት አመራርም ወይም በዛ አካባቢ ያለ ሰው በኢትዮጵያ ህዝብ በአጠቃላይ በሌሎች አካባቢ ላይ የሚደረጉትን የመብት ጥሰቶች፣ ግድያዎች፣ መጠቃቶች ወይም ሌሎች አደባባይ ላይ ወጥተው የሚናገሯቸውን ወጥተው ሲያወግዙ አይታዩም። ከዛ ባለፈ ግን ልክ ጥቃቶች ሲኖሩ ወጥተው መናገር ነውና ያ ያባብሰዋል እንጂ ነገሩን አያቀዘቅዘውም የሚሉ አስተያየቶች ይሰጣሉና ምንድን ነው የምትለው እዚህ ላይ አንተ? አሁን ምንድነው ዋናው መሰረታዊ ነገር በህዝብ ላይ የሚደረጉ የጥላቻም ይሁን የታርጌት የማድረግ አካሄዶች መወገዝም እንዲሁም ትክክለኛ ለመሆናቸው መነገር ያለበት አንድ ህዝብ ላይ ሲደርሱ ብቻ አይደለም፣ አጠቃላይ የትኛውም ህዝብ ላይ ማለት ነው። ኢትዮጵያ ውስጥ የነበሩ እንደዚህ አይነት አካሄዶችም አንድ ብሔር ብቻ አይደለም፣ ሌሎች ብሔሮችም የዚህ አይነት ችግር ይደርስባቸው ነበር። አሁን ባለው ሁኔታ ምናልባት አንድም ብሔር መዘን ጠርተን ትልንል እንችላለን። በግርግርና ብጥብጥ ባለበት ሁኔታ እንደዚህ አይነት መፈጠሩ እንትን የሚል ነው። ነገር ግን ወደዛ የወሰደን መንገድ ላይ አስተዋጽኦ ያደረጉ አካላቶች ማየት ተገቢ ይመስለኛል። ስርዓቱ ተጠያቂ ከሆነም በዚህ ስርዓቱ ድርሻውን እንዲወስድ በግምገማውም ሂደት ይህንን ያየው እንደሆነ አይተናል። ቅድምም ደረሰ እንዳለው አገሪቱ በዲሞክራሲያዊ መንገድ ተቋማቶችን በመገንባት የመምራት አካሄድ ኮምፕሊትሊ የጠፋበት አንዱ ፋክተር በነገራችን ላይ ከ2015 ወደዚህ ያለው ሁኔታ ካየን አንዱ ምክንያት እኔ ሶስት ምክንያቶች አሉ ብዬ ነው የምወስደው። አንዱ ምክንያት ደረሰ ያለው ነው። በጣም ተስፋ የተጣለበት ከ1983 በኋላ ተቋማት የመገንባትና የዲሞክራሲ ስርዓት የመገንባቱ ሂደት ተስፋ በተጣለበት ደረጃ አልሄደም። በተለይ ከ2015
አምስት በፈረንጆች ከ1997 ወዲህ በኋላ ብዙ እንከኖች እንደታዩ ኢህአዲግም ገምግሞ አስቀምጦታል። ስለዚህ ከዚህ ጋር በተያያዘ ግን ይህ ጉድለት ሲታይ ይሄንን ጉድለት ለመታገል ሲሄዱ ሰዎች ኮንሴሽን ለማግኘት የሄዱበት መንገድ ነው አሁን የትግራይን ህዝብ ታርጌት ማድረግ ስተት ነው እየተባለ ያለው እንጂ አጠቃላይ ባገሪቱ ውስጥ በተፈጠረ ቀውስ ሌሎችም በተለያየ ጊዜ የተፈናቀሉ አሉ። መፈናቀል አሁን ብቻ የሆነ አይደለም። የአማራ ክልል ተወላጆች ከተለያዩ የኢትዮጵያ አካባቢዎች ሲፈናቀሉ ማውገዙ በህግ እንዲጠየቁ ሰዎችም የማድረጉ ስራ ነበር። ይሄ እንተናንተና ብሔር ሳይል ሁሉም ያወገዘበት ሁኔታ ነበር። አሁንም እንደዚሁ አይነት አካሄድ ነው መኖር ያለበት የሚል እምነት አለኝ። ምክንያቱም ሁላችንም መዳን የምንችለው አጠቃላይ ችግሩ ሁላችንም እኩል ስናየው ነው የሚል እምነት አለኝ። ነገር ግን ወደዛ የወሰዱን መንደርደሪያ ሁኔታዎች ስናይ በተለይ ስርዓቱን እንታገላለሁ የሚለው አካል ህዝቡንና ስርዓቱን ባለየ መልኩ የሄደበት ሁኔታ አለ። ይሄ በተጨባጭ የታዩባቸው ነጥቦች አሉ። ሚዲያ ላይ ያለው አክቲቪዝም የራሱ የሆነ ክፍተት አለው እዚህ ላይ። በተለያዩ የፖለቲካ ፓርቲዎች በአገር ውስጥም ይሁን በውጭም ተደራጅተው የሚንቀሳቀሱ ህዝቡንና ስርዓቱን ባለየ ሁኔታ የሚሄዱበት አለ። ይሄ ዝም ብሎ ባልተጨበጠ ነገር የሚነገር ሳይሆን በተጨባጭ የተያዙ ነገሮች አሉ። ማስረጃዎችንም ማቅረብ ይቻላል በዚህ ረገድ ማለት ነው። ዝም ብሎ ለምሳሌ እንኳን ብላችሁ ቻሌንጅ ብታረጉኝ ማለት ነው። በኢሳት ለምሳሌ በ2016 ኦገስት ለምሳሌ ብለን ቻሌንጅ አላደረግንም ማለት ምንድነው? ሚዲያዎችንም የሚነሱት ነገሮች ራሳቸውን ለመከላከል መቀመጥ አለባቸው። እሺ አይ ምሳሌ ያስቀምጥ ከተባለ ነው። ምክንያቱም ምሳሌ የለህም በተጨባጭ የለም ከተባለ ጥያቄ ግን ቀርቦልሃል ከአድማጭ ሳሙኤል አስናቀ። እስኪ ላሎላ ጥያቄ አቅርቡልኝ። አሁን ላለው የኢትዮጵያ ሁኔታ ምን አይነት መፍትሄ ይሻላል ትላለ? የመንግስት አምባገነናዊነትስ በምን መልኩ ህዝቡ ሊቃወመው ይችላል? እንዴት ለውጥ ማምጣት ይችላል? ያን ከራሄል ጋር ያይዤ እንት ልበለው። ራሄልም ቅድም ጠይቃ ነበር፣ ግን ሰዎች ነው ወይ ምን ቀይረው ወይስ ተቋም ነው እንዳገር ነው ወይ? አሁን እኔ የሚታየኝ ኢህአዲግ አመራሩ ሰብስቦ በተወያየበት ጊዜ አሁን ጠቅላይ ሚኒስትሩ ሪዛይን ካደረጉ በኋላ ጠቅላይ ሚኒስትር የመተካት ውሳኔ አይደለም ያሳለፈው፣ አጠቃላይ ሂደቱን ገምግሞ ችግር ነበረብን ያለው። ራሄል የገለጸችው ችግር እዛ ላይ ተጠቅሷል። ተቋሞች በመገንባት ዲሞክራሲን በማስፋት ወድቀናል ነው የሚለው። ስለዚህ አሁን የሚደረገው መሪ የማምጣት ስራ አጠቃላይ የኢህአዲግ ስራ መገለጫ አድርጎ መውሰድ ስህተት ነው የሚል እምነት አለኝ። ሰፊ ነው። ስለዚህ ኢህአዲግ መጠበቅ ካለበት በዛ ነው መጠበቅ ያለበት። ትክክል ናት ራሄል ማለት ነው እንጂ አሁን ለማመገር ሳይመጣል ወይ አብይም ይመጣል ወይ ሌላ ይመጣል በሚል ጨዋታ መዘናጋት ወደ መዘናጋት የሚገባ ከሆነ ስህተት ነው። ስለዚህ ህወሓትም እንደ ህወሓት ማድረግ ያለበት በክልሉ፣ ሌሎችም እንዲሁ በክልላቸው፣ አጠቃላይ ደግሞ ኢህአዲግ እንደ ፌደራል መንግስት ማድረግ ያለበት ነገር አስቀምጧል። ስለዚህ እነዚህ በሪፎርም ደረጃ የተቀመጡ ነገሮች እያደረገ ነው ወይ ተብሎ ነው ቻሌንጅ መደረግ ያለበት እንደ ሀገር ለውጥ ማምጣት አለበት ብለን ምናምን። ስለዚህ ያሉትን አደረግነው ልክ ነው። ያ ሳሙኤል ጥበቡ በቅርብ ከስር የተፈቱት ዶክተር መራራ ጉዲና መተው ይሄንን ስመለከት የምረዳው አንድ ሀቅ አለ። ችግሩን ኢህአዲግ ተቀብሎት ግን የመፍትሄው አካል እኔ ብቻ ነኝ ያለ ነውና ሌሎችን የማሳተፍ ሁኔታ የለም የሚሉ ነው። በነገር ላይ በጣም በርካታ አስተያየቶች ናቸው ያለኝ። እሱ ስህተት ነው። ይሄን ጨርስና እና ላይ ብቻ እኔ ኢህአዲግ ጥያቄዎች ወደ ተሽልከታል ምንም ማለት ኢህአዲግ ራሱን እኔ ብቻ ነኝ መፍትሄው ብሎ የሚያምን ከሆነ በመጀመሪያ ደረጃ ለመፍትሄው ያዋጣሉ ብለው የወሰናቸው ውሳኔ በኢህአዲግ ዙሪያ ብቻ የሚሰሩ ስራዎች አይደሉም። ኢህአዲግ ብቻው የሚሰራቸው ስራዎች አይደሉም። ለምሳሌ ዲሞክራሲያዊ ምህዳሩ የፖለቲካ ምህዳሩ መስፋት አለበት ብሎ ወስኗል። ያ ማለት ምን ማለት ነው? ሌሎች በኢትዮጵያ ፖለቲካ አክተር የሆኑ ተሳታፊዎች አሉ ማለት ነው። ለነዚህ ቦታ መስጠት አለበት። አሁን ለምሳሌ እስረኞችን የመፍታት ነገር እነዚህ የተፈቱ ሰዎች እኮ ትግላችን እንቀጥላለን ብለዋል ጋዜጠኞቹ የፖለቲካ አመራሮች። ስለዚህ ለነዚህ ምቹ የሆነ ሌቨል ፊልድ ካላመቻቸ ኢህአዲግ ትርጉም የለውም፣ ተመልሶ ታጥቦ ወደ ጭቃ ነው የሚሆነው ማለት ነው። ስለዚህ በዚህ እስማማለሁ። ሌላ ግን ተጨማሪ አንድ ነጥብ እዚህ ላይ አሉላስቲ ወደ በኋላ ተጨምርበታለሁ፣ ምክንያቱም ሌሎችን መንግዶቻችንን እዚህ ስለጋበዘን እነሱንም እናሳትፍ። ከዛ በፊት ግን እንደው ሰሞኑንም በፌስቡክ ገጻችን ውይይት ስናደርግ አንድ አስተያየት ጣል አደርጋለሁ ብዬ ነበር ለዛሬ ለናገረው። የፌስቡክ አስተያየት የምትሰጡም ሰዎች እንግዶችን ጋብዘን የሚወያዩ ሰዎችን ይዘን እኛም እዚህ ተቀምጠን ስንመጣ
ለእናንተም ከዚህ ሐሳብ ትንሽ የምትካፈሉት ነገር ትኖራለች ብለን በማሰብ በተጨማሪም ደግሞ ለሌሎች ውይይቶችም በር ይከፍታል ብለን በማሰብ ነው እንግዶቹን አምጥተናል። እየጠየቅናቸው ስንጠይቃቸው ነው የሚፈልገው ሐሳብም ይመጣውና ብትከታተሉት ከዛ ደግሞ አስተያየት ስትሰጡ እንደው ጨዋ የሆኑ ቋንቋዎችን ቃላቶችን ብትጠቀሙ የተሻለ ማህበረሰብ መፍጠር ይቻላል ከውይይት በሚል ሐሳብ ነውና እንደው እባካችሁ ብዬ ልጠይቃችሁ የምትሰጧቸውን አስተያየቶች ቃላቶቹን እንደው የታረሙ ቢሆኑ። ወደ ጃዋር እንመለስ። ጃዋርን እንጠይቀውና በዚህ በሌላ ጥያቄ ካለ ፌስቡክ ላይ ወዳንተ አስተያየትን እንጣ ወይስ አስተያየቶች አሉ ላምበባቸውና ጃዋር መሆኑ አቻመለህን ስላላመጣ ነው ረጅም ጊዜ እነሱን እናመጣቸዋለን። ጥበቡ ጋሻው ትግሉ የሥርዓት ለውጥ እንጂ የሰው ለውጥ አይደለም፣ የመድብለ ፓርቲ ሥርዓት በኢትዮጵያ መገንባት አለበት የሚል አስተያየት ሰጥቷል። እናመሰግናለን። ሌላኛው ደግሞ ማን እንደ ሀገር ካለ በኋላ ኢሃዴግ ምን ያህል ለሰላማዊ ሽግግርና ለብሔራዊ እርቅ ዝግጁ ነው ብላችሁ ታምናላችሁ የሚል ጥያቄ አለ። ለጃዋር የሚቀርበዋሉ ቀስ በቀስ እናነሳቸዋለን። ጥያቄዎቻችሁን ላኩልን ይመልሱላችኋል። እስቲ ጃዋር መሐመድ ይቅርታ፣ አሁን አሉላ ካብይ አህመድ ጋር አምታተሽ ነው። ገና ነው ጃዋር አሁን ላሉላም የቀረቡ ጥያቄዎች ነበሩ እነሱ ላይ ተመስርተ እስቲ በአጠቃላይ ስካውን በተነሱት ሐሳቦች የምትለውን እንስማ። መጨረሻ ላይ አሁን ሄኖክ ያነበበው አስተያየት በጣም አስፈላጊ ነው። የሚያስፈልገው የግለሰቦች ለውጥ ሳይሆን የሥርዓት ለውጥ ነው የሚለው በጣም አስፈላጊ ነው። አይደለም ለማ መገርሳ የኢህአዴግ አባልና አመራር የሆነውን በቀለ ገርባን ብናመጣው ወይ እስክንድር ነጋን ብናመጣው መረራ ጉዲናን ብናመጣው የግለሰቦች ለውጥ ብቻ በቂ አይደለም። አሁን የሚያስፈልገው ሀገሪቷ ከ50 ዓመት ትግል በኋላ ወደ ዲሞክራሲያዊ ፖለቲካ መሸጋገር አለባት። እነዚህን ግለሰቦች ስም የምንጠራው ኢህአዴግን መልሰው እንዲያቋቁሙ፣ የኢህአዴግ የበላይነት እንዲያስቀጥሉ፣ የተወሰኑ ለውጦችን አምተው እንዲቀጥሉ በሚል ሳይሆን ቀጥሎ የሚመጣው ጠቅላይ ሚኒስትር የኢትዮጵያ ከኢህአዴግ አምባገናዊ አገዛዝ ወደ ዲሞክራሲያዊ ስርዓት ለማሸጋገር ይራዳሉ ብለን ማንኛውም ጠቅላይ ሚኒስትር ይሆን ከእንግዲህ የሚመጣው አገር ለማስተዳደር ሳይሆን አገርን ለማሸጋገር መሆኑን ካሁኑ ማመን መቻል አለበት። ማንኛውም የኢህአዴግ አመራር ማንኛውም ሰው ከእንግዲህ በኋላ የአንድ ፓርቲ የበላይነት አምባገነናዊ አሰራር ፈጽሞ ሊኖር እንደማይችልና ተፎካካሪ ዲሞክራሲ ኮምፒቲቲቭ ዲሞክራሲ የግድ መሆኑን የኢህአዴግ ስርዓት እንዳበቃለትና ከእንግዲህ ወደ አዲስ መሸጋገራችንን ማመን ያንን ለመርዳት ተቀብሎ መምጣት እንዳለበት ይታየኛል። አሉላ ያነሳው ጉዳይ አለ፣ በጣም አስፈላጊና ወሳኝ የሆነ የትግራይ ህዝብ ጉዳይ በአሁኑ የኢትዮጵያ ፖለቲካ ውስጥ ሲሪየስ ጉዳይ ነው። ዝም ብለን ነካክተው የምናልፈው ሳይሆን በደንብ ልናስብበት የሚገባ ነው። ምክንያቱም ስርዓቱን ለ26-27 ዓመታት በበላይነት ሲመራ የነበረው የህወሀት የትግራይ ህዝብ ወክላለሁ የሚለው በአብዛኛው የትግራይ ልሂቃን የተሞሉበት ድርጅት ከመሆኑ ይህ ድርጅት ደግሞ ከፍተኛ ወንጀልና ብዝበዛ ከመስራቱ የተነሳ ከትግራይ ህዝብ ጋር ተቆራኝቶ ስሙ ይነሳል። እሱ ለሚያጠፋው በትግራይ ህዝብ ላይ ብትር ሊነሳ ሲሞካከር እናያለን። ይሄ የሚካድ አይደለም። ይሄ መቆም አለበት። ግን የዚህ አካሄድ መሆን ያለበት ኢቴክስ ቱ ታንጎ ሁለት ሰው ያስፈልጋል አብሮ ለመደን ነው። አንደኛ የትግራይ ልሂቃን የህወሀትን ፍጹም የአንድ ቡድን የበላይነት የትግራይ ልሂቃንን የበላይነት ያቋቋመበትን በኢኮኖሚው ይሁን በወታደራዊ በደህንነቱ ያሰፈረው ትክክል እንዳልሆነ መቀየር እንዳለበት ሀገሪቷ የሁላችንም መሆን እንዳለባት ይህንን ማውገዝ አለባቸው። ከአረጋዊ በርሄ በስተቀር ማንንም እያየው አይደለም። በዚህ ላይ በስፋት ወጥተው መናገር አለባቸው። ኢህአዴግን መኮንን የጀመሩት እነ ጀነራል አበበና ጀነራል ጻድቃን ራሱ እዚህ ላይ ደሶ ሲመጡ እያየው አይደለም። እኔ እንደ አንድ የኦሮሞ ፕሮሚነንት አክቲቪስት ወጥቼ የትግራይ ህዝብ ፕሮቴክት መደረግ አለበት ኦሮሚያ ውስጥ የትግራይ ህዝብ ምንም አላጠፋም ስል ሌላ ባልደረባ ያስፈልገኛል። ከትግራይ ወገን የህወሀት የበላይነት አለ። የኦሮሞ የአማራ ሌላው ብሔር ተገሏል፣ ሊቃኑ ተገሏል፣ ኤክስክሉድድ ተሆኗል የሚል ያስፈልጋል። እኔ ለምሳሌ ጃዋር አሜሪካ ሆኜ ወይም ደግሞ አዲስ አበባ ሆኜ አንድ ጥፋት ባጠፋ እኔ የተወለድኩበት ወረዳ ላይ የእኔ ቤተሰብ ላይ ጥቃት ይደርሳል። ሂውማን ሳይኮሎጂ
ስለዚህ የኔን ጥፋት የኔ እህቶችና ወንድሞች ድሙ ጋር ከተማው ያሉት ማውገዝ መቻል አለባቸው ከድሙ ጋር ህዝብ ጋር ሆኖ the same applies እና ይሄ ሲሪየስ የሆነ ጉዳይ ነው እና ሉላንም ሌሎችንም መመክረው እንታስ የምለምነው ነገር ካለ ምንድነው ፍራቻውና ጥርጣሬው ይገባኛል በጣም ማጋነን አይፈልግም የፊር አለ የትግራይ ህዝብ ላይ በሌላው ላይ ባሉት ላይ ያንን ፍራቻ ግን ለማስወገድ አብረን መስራት አለብን እኔ ከኦሮሞ ወገን በትግራይ ህዝብ ላይ የማይሆን እና አደገኛ ቅስቀሳ የሚያነሱት መገሰጽ አለብኝ ማውገዝ አለብኝ አንተ ደግሞ አሉላ በህወሓት ውስጥ ያን የብሄር በሊቃን ቡድን የበላይነትን ገንብቶ ለማቆየት የሚፈልገውን የህወሓትን አስተዳደር መቃወም መገሰጽ መቻል አለብን አንተ ያን ካደረግ ካሉላ ንስማ የትግራይን ባከፈልክ ከዛ በፊት ግን ካሉላ በፊት አቻሚለት አምሩ መስመር ላይ አለ አቻሚለን እናመጣዋለን ግን እንግዲህ ጃዋር ባስቀመጠው ነገር እንትን ላይ ማለት ነው ዶክተር አረጋዊ ብቻ ነው በዚህ ረገድ እየተንቀሳቀሰ ያለው ኤግዛክትሊ አሁን ባስቀመጠው መልክ ማለት ነው ግፍ ከየትኛውም ይሁን መወገዝ አለበት በሚለው እንዲሁም ካንድ ግፍ ፈጻሚ ኮንሴሽን ለማግኘት ህዝብ ታርጌት መደረግ የለበትም በሚለው ከሆነ ዶክተር አረጋዊ በዚህ ደረጃ የሚጠቀሰው ያለው እኔ ጆይን አረጋዋለሁ ከዛሬው ነው ጀምሮ ማለት ነው ግፍ አድራሹን በለየ መልኩ ከየትኛው ማቅጣጫ ማለት ነው ግፍ ያደረሰው የኔ ያንተ ምናምን ሳይኖር ማለት ለምሳሌ ልበላ አሁን በኦሮሚያ የተገደሉ አማራ ክልል ላይ የተገደሉ አዎ በየትኛውም የሀገራችን ክፍል including ትግራይ ትግራይ ውስጥም እኮ ግፍ አለ ትግራይ ውስጥ በጣም ከፍተኛ የሆነ ግፍ አለ ስለዚህ በየትኛውም የሀገራችን ክፍል ስልጣን ላይ ሆኖ ግፍ የፈጸመ አካል ከየትኛውም አቅጣጫ መወገዝ አለበት ይሄንንም በመቀየር ረገድ ሁሉ ማስተዋጽኦ ማድረግ አለበት ስለዚህ ይሄ ነው ቃሌ ጃዋር ልንፈልጋለሁ እሺ እና መሰከናለን አሉላ እንደዚህ አይነት ውይይት እንደው በቀጣይም ይዘን እንመጣና የጠቀስካቸውንም ሰዎች ራሱ ይዘን መተልና ወያይን እንችላለን አቶ አቻሜልህ ታምሩ ወደ አንተ ልምጣ በተለይ አቶ አቻሜልህ ስትጀምር በማህበራዊ ሚዲያ ላይ ስትጀምር የአማራ ተጋድሎ የሚል ለአማራ የመብት እንቅስቃሴ ላይ የቆመ ጽሁፎችንም ያንንም አስተሳሰቦችን ታራምድ ነበርና በዚህ ላይ ምንድነው ያለ አስተያየት በተለይ የአማራ ተጋድሎ በሚለው በሚጻፍበት ጊዜ ወደት የትግራይ ብሔረሰብ ተወላጆችን የሚያንቋሽሹ ጽሁፎች የሚወጡባቸው በጣም ማህበራዊ ገጾችም ነበሩና እስቲ እዚህ ላይ የምትሰጠው አስተያየት ምንድነው? የትኞቹ ማህበራዊ ገጾች? በፌስቡክ ላይ በቀጥታ አንተ የምትመራው ያልኩት አይደለም በፌስቡክ ገጽ ላይ እንደዚህ አይነት ተመሳሳይ ጽሁፎች ይወጣሉ በነገራችን ላይ አሁን ያገጠጠ መጣ እንጂ እኔ እነዚህን ቃላቶች በግሌ መጥራት ያስጨንቀኛል ጋዜጠኝነት ስጀምር ለጃዋር እየነገርኩት ነበር በቀደምለት ልጋብዘው እዚህ ፕሮግራም ላይ ጋዜጠኝነትን ስጀምር በተቋሚ የፖለቲካ ፓርቲና በመንግስት መካከለ ያለውን የባላንስ ወይም ሁኔታ ነበር ምን ዘገበው ሚዛናይ ለማድረግ አሁን የብሔር ጉዳይ የመጣ ነውኛ ራሳችን ሳንወደው በግድ አፋችን ውስጥ ትግሬ ኦሮሞ አማራ ይያልን ነውና ላለ እንደው በቀጥታ ላለ ማለት እየተጨነኩ ነው ቃላቱን ማወጣውና እስቲ በዚህ ላይ በተነሳው ሐሳብ ላይ ምንድነው የምትለው ነገር? ወል የትግራይ ህዝብ እንደ ህዝብ መጠቃት የሁላችን ጥቃት ነው ይሄንም አስብዴ ነገር ግን ወያኔ የትግሬዎች ድርጅት ነው ወያኔ ሲጠቃ አማራ ሊጠቃ አይችልም ኦሮሞ ሊጠቃ አይችልም ጉራጌ ሊጠቃ አይችልም ትግሬዎች ናቸው የሚጠቁ ግን እነኚህ የሚጠቁ ሰዎች በትግሬነታቸው አይደለም በጎንደር በጎጃም በወሎ የአማራ ህፃናትንና አዛውንቶችን ለመጨፍጨፍ የሚሰማሩ የትግራይ ወታደሮች ናቸው ህዝቡ ራሱን የመከላከል እርምጃ ይወስዳል በዚህ ሂደት ውስጥ የሚጎዳ ካለ እንደ ህዝብ ሰላማዊ ህዝብ ሰላማዊ ትግሬ ከተጎዳ የሁላችን ጉዳት ነው ብያለሁ የኛ ህዝብ ደግሞ በወያኔና በትግራይ ህዝብ መካከል ያለውን ልዩነት ስለሚያውቅ እንጂ እንዳለፉት 26 አመታት እንደደረሰብን ግፍና በደል ትግሬ ማለት ወያኔ ነው ማለት ትግሬ ነው ብሎ ቢያስብ ኖሮ በመላው ኢትዮጵያ የሚኖር የትግራይ ተወላጅ ሊኖር አይችልም ነበር ዛሬ ጎንደር ለምሳሌ የአማራ ተጋድሎ ከወልቃይት የአማራ ማንነት ጋር ተያይዞ የተጀመረው የአማራ ተጋድሎ ሲጀመር ጎንደር ከተማ ብቻ ከ20ሺ በላይ የትግራይ ሰው አለ ይኖራል ዛሬም ድረስ ወሎም እንደዚያው ሸዋም እንደዚያው አረርም እንደዚያው እና
አሉላንና መሰለው ያኔ ካድሬዎች የሚያስተጋቡት አይነት የትግራይ ጥቃት ኢትዮጵያ ውስጥ የለም። ነገር ግን ቅድም እንዳልኳችሁ ወያኔ ሲጠቃ የሚጠቃው ህዝቡ ራሱን የመከላከል ርምጃ ሲወስድ ማለት ነው የሚጠቃው ስል በዚህ ሂደት የሚጠቃው እየሄዱ ህፃናትን የሚገሉ የትግራይ ወታደሮች ናቸው። ቤዚካሊ ይሄ ደግሞ ኢትዮጵያ ውስጥ አንድ ህዝባዊ እንቅስቃሴ በተጀመረበት ቦታ ሁሉ ወታደሩን ያሰማራ ህዝብን ያስጨፈጨፈ አገዛዝ ነው። የኢትዮጵያ ህዝብና በወያኔ መካከል ያለው ግንኙነት የገዳይና የተገዳይ የበይና የተበይ ነው። መከላከያ ከነስሙ የሀገር ዳር ድንበር የሚጠብቅ ጠላት ከጠላት ሀገርን ከጠላት የሚከላከል ነው። እኛ ሀገር ግን መከላከያ የሚሰማራው ሰላማዊን ህዝብ ለመጨፍጨፍ። ስለዚህ ወያኔ መከላከያ ሰራዊትን እየተጠቀመበት ያለ ህዝቡን እንደ ጠላት ቆርጥሮ እየጨፈጨፈ ነው። በዚህ ሂደት ህዝቡ ራሱን የመከላከል እርምጃ አካሂዷል። የተጎዱ ሰዎች ሊኖሩ ይችላሉ። ከዚህ ውጪ አንድ የትግራይ ሰው በትግሬነቱ ከተጠቃ የኔም ጥቃት። እሺ፣ እናመሰግናለን። አቻሜለ፣ አሁን ባነሳው ላይ የተወሰኑ ነጥቦች ማንሳት ፈልጋለሁ። ስለማናውቃት ኢትዮጵያ የሚያወራ ነው የሚመስላሉ። ላ ህዝብና ስርዓቱን ለሽቶየ በአማራ ላይ እንዳለፉት 26 አመታት የደረሰ ግፍና በደል የለም። እስኪ አሉላ ሊጠቅሰው የሚችል በህግ የተጠየቀ ባደረሰ ወንጀል የተቀጣ ሰው ሊነግረን ይችላል? አማራ የገደለ፣ አማራ ያሳደደ፣ አማራ ያፈናቀለ? ይሄንን ቢመልስልኝ ደስ ይለኛል አሉላ። ጥሩ ጥያቄዎቹ ከአድማጮችም የሚመጡ ናቸው አቻሜል። ያው ከግለሰቦችም ባለፈ በሐሳብ ዙሪያ ነው የተወሰነ አስተያየት መስጠት ፈልግ ነበር። እሺ፣ እንመለሳለን። ረጅም ጊዜ ነው ያለን፣ የምንወያይበት ነው። እዚህ ላይ ልናስገባቸው የምንፈልግ በጣም የተከበሩ ረጅም ጊዜ ያገለገሉ የዩናይትድ ስቴትስ ዲፕሎማት አሉ። ጆኒ ካርሰን ይባላሉ። ሁላችሁም ታውቋቸዋላችሁ። በተለያዩ የዩናይትድ ስቴትስ አስተዳደሮች ውስጥ የአፍሪካ ረዳት የውጭ ጉዳይ ሚኒስትር ሆነው የሰሩ ናቸው። አሁን በዩናይትድ ስቴትስ የሰላም ተቋም በዓለም ዙሪያ ሰላም እንዲመጣ የሚተጋ የሚሰራ ተቋም ውስጥ ይሰራሉ። የአሜሪካ ድምጽ በተለይ ኢትዮጵያ ውስጥ አሁን ያለውን ችግር አስመልክቶ አነጋግሯቸው ነበረ። ከጆኒ ካርሰን እንስማ። For the last 2.5 decades Ethiopia has been dominated by a small minority ethnic group of Tigrayans. ላለፉት ሁለት ተኩል አስርተ ዓመታት የኢትዮጵያ ፖለቲካ በሚያስቆጭ መልኩ አነስተኛ ቁጥር ባላቸው የትግራይ ብሔር አባላት የበላይነት ሲመራ ቆይቷል። መጠነ ሰፊ የስልጣንና አስተዳደራዊ ሚናው የተያዘው የህዝቡን 7 ወይም 8 ከመቶ የሚሆን ብዛት ባላቸው በዚህ ብሔር አባላት ነበር። The two largest ethnic groups in the country, the Oromo and the Amhara, have felt particularly excluded. አብላጫ የህዝብ ቁጥር ያላቸው ሁለቱ ዋና ዋና ብሔሮች ማለትም ኦሮሞዎችና አማራዎች በፖለቲካ ሂደቱ አልተሳተፍንም፣ ከስልጣንም ርቀናል የሚል ስሜት አድሮባቸው ቆይቷል። እንግዲህ ከላይ የሰማነው የቀድሞ የዩናይትድ ስቴትስ ረዳት የውጭ ጉዳይ ሚኒስትር ጆኒ ካርሰን የሰጡት አስተያየት ነው። በዚህ ቃለ መጠይቅ ላይ ኢትዮጵያ በመጣኔ ሀብት ረገድ ያሳየችውን እመርታ አወድሰዋል። ግን ይሄንን እድገትና የህዝቡን ሰላምና ጸጥታ በጸና መሰረት ላይ ለማቆም ሁሉን አቀፍ የሆነ ዲሞክራሲ ሂደት እንዲኖር ነው የመከሩት። እንግዲህ እዚህ ላይ ሰማችሁት አስተያየት አለ። እናንተ ምን ትላላችሁ? ዶክተር ደረሰ ወደ አንተ እንምጣና የሌሎቹን አስተያየት እንወስዳለን። እሺ፣ እኔ ቀደም ጀዋር ባለው ነገር ላይ የምጨምረው ነገር አለኝ። it takes two to tango ብሎ ነበር። የኢትዮጵያ ነገር መፍትሄ እንዲያገኝ ሽግግር እንዲያገኝ ሁላችንም ካለንበት የፖለቲካ አቋም ወደ መሃል መምጣት ያለብን ይመስለኛል። እኔ ኢትዮጵያ ውስጥ የዜግነት ፖለቲካ፣ በግለሰብ መብት ላይ የሚያተኩር ፖለቲካ፣ የዴሞክራሲ ፖለቲካ እንዲኖር ፈልጋለሁ። በዚህ ሀገር ቋንቋ ወይም በታስቀምጠው ሊበራል ዴሞክራቲክ የሆነ ሲስተም እንዲሆን ፈልጋለሁ። ወንድሜ ጃዋር የወል መብቶች ጉዳይ አስጨንቀዋል። ኦሮሞ እንደ ኦሮሞ ቋንቋ ባህሉ ብቻ ሳይሆን ራሱን በራስ የማስተዳደር መብት እንዲኖረው ይፈልጋል። አሁን ኢትዮጵያ ውስጥ ያለው የኤትኒክ ፌደራል አሬንጅመንት መጠነኛ ለውጦች እንዲኖሩት ሊታገል ይችላል። ግን መሰረታዊ የሆነ ለውጥ እንዲኖረው ላይክ ሼክ አፕ እንዲኖረው
የሚፈልግ ወንድም አይመስለኝም። አይ ሆፕ ሚስ ኢንተርፕሬት አላረኩም ጃዋሪ። ግን ምን ለማለት ነው ይሄን ያመጣሁት? አንድም ሊያስታርቀን የሚገባው ነገር ምንድነው? የጃዋርን የፖለቲካ ትንታኔ ኢሊሚኔት የሚያደርግ ፖለቲካ መቆም አለበት። የደረሰን የፖለቲካ ትንታኔ ኢሊሚኔት የሚያደርግ ፈጽሞ የሚያጠፋ ደረሰን እንደ ጠላት ጃዋርን እንደ ጠላት የሚያይ ወይም አሉላና ያሉላ የሚቆምለት ነው የፖለቲካ ስርዓት የሚያጠፋ ፖለቲካ መቆም አለበት። አብረን እንሻገር። አንዱ ሌላውን ገሎ ከተሻገረ ሽግግር መሆኑ በቃ አቦርትድ ይሆናል፣ ይቆማል። ይሄን ስናደርግ ነው ሁላችንም የምንጫወትበት የፖለቲካ ሜዳ ሲኖር ነው የኢትዮጵያ ህዝብ ኦሮሞ አማራው ትግሬው ይሄ ነው የሚፈልግበት የፖለቲካ ስርዓት ከህወሓት ኢህአዴግ መንግስት መውረድ በኋላ ብሎ አምኖ ህገ መንግስት አቋቁሞ ወንድሜ ጃዋር ኦሮሚያ ተመልሶ አማራ ክልል ሄዶ በመርጫ አሸንፎ ከተቀመጠ ደረሰ ጌታቸው ወይም አሉላ የመሳሰሉ ከሱ ጋር የማይስማሙ ሰዎች ቤታቸው ቁጭ ብለው ግብር እየከፈሉ የሚያስተምሩም ከሆነ የሚያስተምሩበት የሚጸልዩም ከሆነ የሚጸልዩበት እና የሚቀጥለው የመርጫ ቀን እስኪመጣ ጃዋርንና መንግስቱን ለመቃወም የሚደራጁበት ሰላምና ዲሞክራሲ ያለበት አገር እንዲኖረን ነው የምንፈልገው። ይሄ ፖለቲካ ስለሌት የትግራይን ህዝብ አይደለም የትግራይን ሊቃን እንዲሳተፉ አባል እንዲሆኑ እንዲገቡ ነው የሚፈልገው። እያየን ያለነው ነገር በኦሮሚያ ውስጥ በአማራ ውስጥ አሁን በኦሮሚያና በሶማሌ ክልል መሃል በተፈጠረው ግጭት ውስጥ ግማሽ ሚሊዮን ኦሮሞዎች ሲፈናቀሉ ከትግራይ ሊቃን አንድም አይነት ይሄ ወደ 1 ሚሊዮን አንድም አይነት ይሄ አገር እየፈረሰ ነው፣ ህዝባችን እያለቀ ነው፣ ሀገር ስትኖር ነው ሁላችንም የምንኖረው የሚል ልብ ሰርቪስ እንኳን የምናይበት ነገር የለም። እኔ በጣም ነው የሚያሳዝነኝ። እና ይሄንን ለማድረግ ፈቃደኝነት ያስፈልገናል ለማለት ነው። ሲሆን አንድ ደቂቃ ከሰጠሽኝ ለመጨመር እንፈልገው ነገር ምንድን ነው? አንድ ደቂቃ ግን በጣም ብዙ ነው። እሺ እሺ፣ ግማሽ ደቂቃ። መፍትሄ ሊሆነን የሚችለው ነገር መተማመን አልቻለም፣ ትረስት የለንም። ኢህአዴግ ያለውን ማንዴት የሚያየው አሁንም ሞግዚት እንደሆነ ነው። አሁንም እሱ ጋባዥ እሱ ካልካይ ሆኖ ተቃዋሚዎችን መርጦ 2020 ላይ ለሚደረገው ምርጫ ለተቃዋሚ የሚሰጥ ድርጎ ወንበር አስቀምጦ እሱ የበላይና አውራ ፓርቲ ሆኖ ውትድርናውን የደህንነት ተቋሙን ገበያውን ተቆጣጥሮ መሄድ ነው የሚፈልገው። ዲሞክራሲ የሚመስል ግን እውነተኛ ዲሞክራሲ ያልሆነ ስርዓት አስቀምጦ መሄድ ነው የሚፈልገው። በሌላ ቋንቋ ከ97 በፊት ወደ ነበረችው ኢትዮጵያ ሊመልሰን ነው የሚፈልገው ያለው። ለዛ ዘመኑ አልፏል፣ ለዛ ጊዜው አልፏል። አሁን ኢትዮጵያ ሌላ ናት። ባይ ዘ ዌይ ቋንቋችን እንኳን መራር የሆነበት ምክንያት ስንነጋገር የምንሰዳደብበት ይሄ በፌስቡክ በሚዲያ እንኳን ሰዎችን ግልፍ እያልን በብሔር የምንናገረው ፍትህ ስለጠፋ ነው። ሰዎች አመረሩ። ቪስሰራል ሆነናል፣ ኢሞሽናል ሆነናል። መፍትሄው ዲሞክራሲ ነው ለማለት ነው። ሁሉንም ነው በብሔር ለይቶ አሁን አስተያየቶች ያየው ነው። ጃዋርንም ይሰድባሉ አሉ ይሰድባሉ አምሹንንም ይሰድባሉ ከዛ እንወያያለን ነው አሁን እዚ የምንገኘው። ምክንያቱ ደግሞ አሁንም መልሰን ያንን የስድቡን ጉዳይ እናነሳው። ምክንያቱ ደግሞ አሁን በተፈጠሩት የተቃውሞ እንቅስቃሴዎች እንኳን ልትሄድበት የነበረውን አገሪቷን መንገድ አይተናልና ደግሞ ያ ጊዜ እንዳይመጣ የተሻለ ህዝብ የሚጠይቀው ዲሞክራሲ አሁን ድረስ ያነሳቸው ነገሮች እንዲመጡ እስቲ ሰከን ባለ ሁኔታ እንነጋገር የሚል ነው። እዚህ ፌስቡክም ላይ ምናደርገው ነው ወደ አንተ ልመጣ ነው አቶ አቻምልህ። ምክንያቱም ቅድምም የመጀመሪያውን ማስተባበያ መጀመሪያውን ለተጠየቀው ጥያቄ ምላሽ እየሰጠህ እንደተቋረጥክ ገብቶኛልና እስቲ አንተ እስካሁን በተነሱት ነጥቦች ላይ ወደ ሐሳቡ አሁን ወደ ተነሱት ጥያቄዎች የሚያመጣህን ሐሳብ ሰምተን ቀጥታ ወደ አሉላ ጥያቄ አለኝ። ልቀጥል? አዎ። ባህላችን እኮ እንደዚህ የሆነው ያለምንም አይደለም። ነውረኝነት በመንግስትነት ከተሰየመ 43 አመታት ሆኖታል። ህዝብን የሚሰድቡ አገዛዞች ላለፉት 26 አመታት ወያኔ ፕሮዲዩስ ያደረጋቸው የነበሩ የካድሬዎቹ ማሰልጠኛ ሰነዶችን ማየት ይችላልላችሁ። እና ይሄ ማህበረሰባችን እንደዚህ መሆን ዝም ብሎ የመጣ አይደለም። የፍራስ ለውጥ የሚያስፈልገው ለዚያ ነው። የገብረ ማርያም ሄዶ የወልደ ማርያም መምጣት ኢትዮጵያ ውስጥ መፍትሄ ሊሆን አይችልም። ኢትዮጵያ የሚያስፈልጋት ያንዳንዱ ኢትዮጵያዊ የትም ቦታ ሲኖር
በማንነቱ በሃይማኖቱ ዜጋ ሆኖ የሚኖርባት ኢትዮጵያ አስፈልገናለች። ዛሬ በስልጣን ላይ ያለው ነውረኛ ቡድን ነውረኝነትን መንግስታዊ ያደረገው ቡድን በሰራው ነው ዛሬ እዚህ ደረሰ። ዝም ብሎ የተፈጠረ አይደለም። ይሄና እኔን ወይንም ይሄ አሁን ስናወራው የቆየነው ስድብ የሚናገረውን ሰው ብለም ማድረግ ለችግራችን መፍትሄ ሊሆናችሁ ችግራችን በሰበፍ ያለው አገዛዝ ከተወገደ ይቃለላል። የስራት ችግር ነው የሚያስፈልገን። የበሰበሰ ብርቱካን አይበላም። እጣፋንታው መጣል ነው። ወያኔም የበሰበሰው ቆሻሻ ማጠራቀሚያ ውስጥ እስከናስተሳሰቡ መጣል መቻል አለበት። ይሄን ካላደረግ ኢትዮጵያ ውስጥ የትኛውም ቢመጣ የኛ ችግር የትግሬዎች ስልጣን ላይ መሆን አይደለም። ፎር ዛት ማተር ኢትዮጵያ ውስጥ ላለፉት 27 አመታት ያ ሁሉ ግፍና መከራ ይደረሰብን ትግሬዎች ስልጣን ላይ ስለያዙ አይደለም። ገዳይ አስተሳሰብ የያዙ ሰዎች ስልጣን ላይ ስላሉ ያንን ገዳይ አስተሳሰብ የያዙ ሰዎች ከየትም ይምጡ በስልጣን ላይ ቢሆኑ ወያኔ ካደረገው ያነሰ የተሻለ ሊያደርጓቸው እንደውም እስካሁን ድረስ የተቆላናውን ሊያሳርረን ካልሆነ በቀር የትራት ለውጥ ካልመጣ በተመሳሳይ መንገድ ይሄድን የተለየ ውጤት መጠበቅ አይቻለም። እሺ እና መሰግናለሁ አሉላ እዚህ ላይ ይናገርና ወደ ቀጣዩ ውይይታችን ተፈልገ ማልስማማበት ከአቶ አቻሜለህ ጋር አንስማማም። እዚህ ላይ ጃዋር ቀድም በትክክል አስቀምጦት ነበር አሊያንስ ያስፈልጋል ትክክል ያልሆነ ነገር ትክክል አይደለም የማለት መምጣት አለበት የሚለው እስማማለሁ። ነገር ግን እንዲህ ያደርግ እንዲህ ካላደረክ እንዲህ አረጋሃለሁ አይነት የኮንሴሽን እንትን ግን አደገኛ እንትን አለው። እንዳገርም ወደ ሰላም አይወስድንም። በጣም አደገኛ ኮንሲኩዌንስ አለው። ይሄ ነው እየታየ ያለው በተግባር ብቻ አሁን በተግባር የሆነ ነው አንዳንድ አካባቢዎች ላይ። በፊት ግን ፕሮፓጋንዳውም እንደዛ ነው የመጣው። እንደዛ አይነት ፕሮፓጋንዳ እንዲወጣ ያደረገውም ሰው ትልቁ የአሊያንሱ እንዳይኖር የሚያደርቀው አብሮ የመስራት አብሮ ግፍን የማውገዝ አብሮ የመታገል መንገድ የሚዘጋው የመጀመሪያው እንደዚህ ታርጌት ባደርግ እንደዚህ አይነት ጥቃት ልፈጽም ስርዓቱ ለኮንሴሽን ቁጭ ይላል ከኔ ጋር የሚል አስተሳሰብ ነው መቅረት ያለበት። ይሄ አሁን ዛሬ ብቻ ሳይሆን በፊትም በተደረጉ በኢትዮጵያ ውስጥ በተደረጉ ትግሎች የነበረ አካሄድ ነው። ትክክለኛ የስርዓት ለውጥ አመጣለሁ ብሎ ሲታገል የነበረ ሰው ለኮንሴሽን ህዝቦችን ታርጌት አያረግም። ምንድን ነው የሚያደርገው? ስርዓቱ ነው ችግር ያለበት፣ ስርዓቱ ነው መቀየር ያለበት። ህዝቦቹ በቀጣይነት አብረው ይኖራሉ። ህዝቦቹ ማህል ችግር እንዲፈጠር የሚያደርግ ፕሮፓጋንዳ ስርዓቱ ህዝቡን ታርጌት በማድረግ አንበረክከዋለሁ የሚል አካሄድ አደጋው ይበዛ ነው። ቅድም ጃዋር የጠየቀው ነገር ውጤት አይመጣም። የትግራይ ተወላጅ ታርጌት የሚደረግ ከሆነ በፕሮፓጋንዳም በተግባርም ታርጌት የሚያደርገው አካል ላይ ሄዶ እንዲሰለፍ የሚጠብቅ ሰው በጣም የተሳሳተ የፖለቲካ አካሄድ ነው ያለው። ስለዚህ ከአቶ አቻሜለህ ጋር አልስማማም እዚህ ላይ። ቅድም የተቀመጠውም የኮንግረስማኑ ነው ካልተሳሳትኩ ጆኒ ካርሰን የውጭ ጉዳይ ሚኒስትር ነበሩ። አሁን ግን በዓለም አቀፍ የዩናይትድ ስቴትስ ዓለም አቀፍ ሰላም ተቋም ውስጥ ነው የሚሰሩት። አዎ እዚህ ላይ በግልጽ ማየት ያለብን የፌደራል ስርዓቱ በትክክል አልሰራምና በትክክል እንዲሰራ ይሁን የሚሉ ኃይሎች አሉ። እኔ ከነዚህ ኃይሎች ጋር ስማማለሁ። የፌደራል ስርዓቱን ቀበለዋለሁ። የፌደራል ስርዓቱ በትክክል እንዲሰራ ህወሓት አመራር የሆኑ የሚበዙበት አካሄድ ካለ ይሄ እንዲቆም በማድረግ ረገድ የሌላ ብሔር ተወላጆች ብቻ ሳይሆን የትግራይ ብሔር ተወላጆችም እዚህ ላይ መስራት አለባቸው። አንድ ሰው ፌደራል ላይ ወይም መከላከያ ላይ ቁጭ እንዲል ተብሎ የትግራይ ተወላጅ እንትን የሚሆንበት አካሄድ ለዛ መስዋዕት አልከፈለም። ሲጀመር ህዝቡ ያካሄደው ትግል ፍትሃዊ ትግል እንጂ አንድ ፌደራል መስሪያ ቤት ውስጥ የትግራይ ተወላጆች በብዛት ቁጭ እንዲሉ ያደረገው ትግል አይደለም። ስለዚህ ህገ መንግስቱ ላይ የተቀመጠው መሰረታዊ የሆነ የሀገሪቱ የፖለቲካ አካሄድ ቁልጭ አድርጎ ያስቀመጠ ያንን እንዲተገብር ህወሓት ግፊት እየተደረገበት ከሆነ ህወሓት ይህንን መቀበል አለበት የሚል እምነት አለኝ። ነገር ግን አሁን እያየነው ያለነው በስቴት ፎርሜሽን ደረጃ እንኳን መግባባት የለብንም። አሁን ላለፉት 3-4 አመታት ውስጥ ውጥንቅጡ የወጣ ውስጥ ፖለቲካ ያስገባን አንዱ መሰረታዊ ነገር በዚህ በኔሽን ቢልዲንግ ዙሪያ አልተስማማንም።
ህወሓት ዶሚኔት አድርጓል የሚለው ግን አስዋሉ አሁን ላለፉት 3 አመታት ውጥንቅጥ ውስጥ ያስገባል የሚል ነገር ተጠቀም ያለፉት 3 አመታት ውጥንቅጥ የመጣው እንደዚህ አይነት በወጣቶች የተወሰዱ ጥርምጃዎች ናቸው ከዛ በፊት እኮ በምርጫ 97 እንደዚህ አይነት ተመሳሳይ ጥያቄዎች ሲጠየቁ ነበሩ ሰዎች አደባባይ ላይ ወጥተው የመብት ጥያቄዎችን ሲያነሱ ነበርና ውጥንቅጥ የሚለው ነገር ሶስት ፋክተሮች ነው ማስቀምጣው አንዱ በስቴት ፎርሜሽን በዚህ በኔሽን ቢልዲንግ ዋና ዋና የሚባሉ የፖለቲካ ተዋናዮች በኢትዮጵያ መግባባት የላቸውም ለምሳሌ አቶ ዶክተር ደረሰ ገልጾታል በሱና በጃዋር መሐከል ያለው ልዩነት አስቀምጧል which means በሌላ አነጋገር በኔና በሱ በዶክተር ደረሰ መሐከል ያለ ልዩነት በግልጽ አስቀምጧል ይሄ የጋራ ወደ ፖለቲካ ተዋናዮች ሲሄድ ደግሞ የባሰ ነው እኛ የፖለቲካ ተዋናዮች አይደለንም አስተያየት ነው የምንሰጠው ወደ ፖለቲካ ተዋናዮች ስል በፖለቲካ ፓርቲ የተደራጁ ኤሊቶች ማለት ነው ሜጀር የሚባሉት በአገሪቱ ተዋናይ የሆኑ የጋራ መግባባት አልደረስንም በሰንደቅ ዓላማ አልተግባባንም በህገ መንግስቱ አልተግባባንም በክልሎች አደረጃጀት አልተግባባንም ብዙ ነገሮች ማየት ይቻላል በዋና ከተማችን አልተግባባንም አሁን ባለፉት 3 አመታት አንዱ ትልቅ የፖለቲካ እንቅስቃሴ ከኦሮሚያ ጋር ተያይዞ የነበረው ኦፍ ኮርስ ወደዛ ያሳነስኩት አይደለም ሰፊ ነገር ነው ኦሮሚያ ውስጥ የተነሳው ነገር ግን አንዱ ይሄ ነበር ሁለተኛው አንቺ ያልሽው ፋክተር ነው አገሪቱ ከ1983 የፖለቲካ ሽግግር በኋላ በሕገ መንግስት እንድትመራ ዲሞክራሲ እንዲኖር ያ ሁሉ ቅድም ያልነው የትግራይ ህዝብ የከፈለው መስዋዕትነት ያንን ትራንስፎርሜሽን ለማምጣት ያንን ሽግግር ለማምጣት ነበር ይሄ እንዳልሽው በተፈለገው አልሄደም ብቻ ሳይሆን መክኗል እዚህ ላይ መተማመን አለብን ክሊር የትግራይ ህዝብ የከፈለው መስዋዕትነት ያልከው የቱን ነው የትግራይ ህዝብ ብቻ ወደሚል ትግል ላይ ማለት ነው ትግል የትግል ላይ ግን ይሄንን ውይይት ለሌላ ጊዜ እናቆም ነገር ግን ሌላው ኢትዮጵያዊ በዚህ ላይ ተሳትፎ ወይም ፍላጎት አልነበረውም የሽግግር እንዲመጣ አስተዋጽኦ አላደረገም ይያልኩ አይደለም እንደ ትግራይ ህዝብ ግን የትግራይ ህዝብ ፍላጎት እንደው ይሄ የተፈጠረው የጎደለው ነገር የትግራይ ህዝብ ፍላጎት እንዳልሆነ ለነገር ስለፈለኩ እሺ አሁን ከመስዋዕት በተጻራ አሁን ወይ ሶስተኛው ግን አልገለጽኩም ሶስተኛው ችግር ሶስተኛው ባጭሩ ልግለጽ 20 ሰከንድ ተገልጸ እሺ ሶስተኛው ችግር ኢህአዲግ ውስጥ ራሱ የተፈጠረው ችግር ነው ኢህአዲግ ውስጥ ራሱ የገለጸው የመጠራጠው ምንም ይሄ ችግር ወደ ከፋ ሁኔታ አመርቶ አሁን ምን ነው ችግር ፈጥሯል ስለዚህ ብዙ ልዘረዝረው እችል ነበር ግን አሁን ውይይታችንን በቀጥታ በተለይ ወጣቶችን በተመለከተ በኢትዮጵያ ፖለቲካ ላይ ወጣቱ ከዚህ ቀደም የሚያደርገው የነበረ አሁን ደግሞ በተለይ በስፋት የመብት ጥያቄ ሰላማዊ ጥያቄ ይዞ ጥያቄዎችን መንግስት መልስ እንዲሰጥ ግፊት እያደረገ ነው በዚህ ደግሞ አደረጃጀቱ ምን ይመስላል በሚል ነው የምንወያየው ፌስቡክ አት ቪያ ማሪክ ላይ የምትከታተሉን ጥያቄዎቻችሁን ካሁን በኋላ ያሉትን በዚህ ጉዳይ ላይ ወጣቱ በኢትዮጵያ ፖለቲካ ላይ ያለው ሚና ላይ እንድታደርጉትና እንድትወያዩ እንጋብዛለን በቅድሚያ በተደጋጋሚ የሚገለጹ የወጣት ስሞች እንሰማለን ለምሳሌ ቄሮ ማለት ምን ማለት ነው ይሄንን ጥያቄ ያነሳውት ለኦሮሞ ፌደራሊስት ኮንግረስ አማራራ ባለ ሆኑት ላቶ ሙላቱ ገመቹ ነውና ቄሮ ምንድነው ብያቸው ነበር የሚሉት እንስማ ቄሮች ደና ወጣቶች ያላገቡ እንግዲህ አፍላ ጉልበት ያላቸው ወጣቶች ናቸው በየቦታው ይሄ በገዳ ስርዓት ውስጥ ያለ ነው እነዚህ ታዛዦች ናቸው የ በኦሮሞ ገዳ ስርዓት ውስጥ እንደ ሚሊተሪም እንደ ወርኪንግ ፎርስም ሆነው የሚያገለግሉ ናቸው ያን ታሪካዊ ሐላፊነት ይዘው አሁን በጸረ መንግስት ተቃውሞ ውስጥ በዚህ አይነት አደረጃጀት ነው ማለት ነው ያለው አሁን ያሉት አዎ በዚህ አይነት ነው ያሉት መሪ ያላቸው አመራር አላቸው መሪ ያላቸው መሪ የሌለው የለም ሁሉም ነገር በኦሮሞ ውስጥ አሁን ችግር የሆነው ለሰው የኦሮሞ መሪ ፍለፊት ብቻውን ሆኖ እንደሌላ አይነት ታይቶ እንትን የሚያደርግ ሳይሆን በህብረተሰቡ ውስጥ ሆኖ ሁሉንም አመራሩን ከህዝቡ ለህዝቡ እየሰጠ በህዝቡ የሚመራ ነው። እሺ በጣም ነው የማመሰግነው አቶ ሙላቱ ገመቹ የኦሮሞ ፌዴራሊስት ኮንግረስ ፓርቲ ቃል አቀባይ ለሰጡኝ ማብራሪያ አመሰግናለሁ። ምስጋናዬን አቀርባለሁ። ታንኪዩ። እናመሰግናለን አቶ ሙላቱን ይሄንን ደግሞ በቀጥታ ለስቲ ለጃዋር ለማን እንደሚጠየቅ ይታወቃል ለጃዋር ይሄን ጥያቄ እናምጣ ምክንያቱም በፌስቡክ ላይ እንግዲህ ወደ 1.2 ሚሊዮን የፌስቡክ ተከታዮች አሉት ጧትና ማታ መረጃዎችን የሚያሰራጭበትና ይሄን ጥያቄ ላንተ እናምጣው በቀጥታ
አቶ ሙላቱ በደንብ ስላስቀመጡት መጀመሪያ የነበረው ላይ ሁለት ግን አስፈላጊ ሜሴጅ ላስተላልፍ። አንደኛው እና አሉላ የትግራይ ወንድሞቻችን የህወሓትና የትግራይ ኤሊት የበላይነትን መካድ አስፈላጊ ይመስለኛል። እንደኔና እንዳቻሜል ያለን ግለሰቦች ደግሞ በጣም ክሊር እንዲ ለኦሮሞም ሆኖ ለአማራ ወጣቶች ማስተላለፍ ያለብን ህወሓት ምንም አደረገ ምን በትግራይ ሲቪሊያን ዜጎች ላይ የሚደረግ ጥቃት መወገስ አለበት። ሳሞራ ምንም አደረገ፣ አባይ ፀሐየ ምንም አደረገ በትግራይ ሲቪሊያን ደህና ዜጎች ላይ በኦሮሚያም ሆነ በአማራም ሆነ በደቡብ ኖ ማተር ዋት ምንም ጀስቲፋይ የሚያደርገው ነገር እንደሌለ ለወጣቶች መናገር አስፈላጊ ነው ብዬ ማምነው። ሶስተኛ አሉላ ወንድሜ መግባባት አለብን በዚህ በዛ ላይ። እንዴት እንግባባ ነው እንዴ? በቀለ ገርባና እስክንድር ነጋ እኮ የተግባቡት ቅሊንጦ መግባት አለብን እንዴ? ሀገራችን የመድረክ መከፈት መቻል አለበት። እንግባባ እንግባባ የሚባለው ሰው ከተወያየ ከተከራከረ ከተደራደረ ብቻ ነው። ለመወያየትና ለመከራከር እኔ ሚኔሶታ ደረሰ ዲሲ መሆን የለበትም። ሀገራችን ውስጥ መሆን መቻል አለበት። ያን ለማድረግ ነው የዲሞክራሲ ሽግግር መምጣት ያለበት ያልኩት። ወደ ቄሮ ስንመጣ ቄሮ ወንድሜ ሙላቱ እንዳለው የወጣቶች አካል ነው፣ ግን ያላገቡት ብቻ አይደሉም። ያንን ታሪካዊና ባህላዊ የገዳ ስርዓት በመያዝ ሞዴሉን በማሳደግ ወጣቶች በተለይ ከእድሜያቸው ከ35 በታች የሆኑትን ሁሉንም ወጣቶች በሃይ ስኩል ያሉትን፣ በዩኒቨርሲቲ ያሉትን፣ በስራው መስክ ያሉትን ከዶክተሮች እስከ ስራ አጦች ከፖሊስ ኦፊሰሮች እስከ ወታደሮች የሚያሳትፍ በሚሊዮኖች የሚሳተፉበት ሶሻል ሙቭመንት ነው፣ ህዝባዊ እንቅስቃሴ ነው። ብዙ ጊዜ የሚነሳው ጥያቄ ቄሮ መሪ የለውም፣ ቄሮ ቄሮ ሊቀመንበር የለውም፣ ቄሮ ቼርማን የለውም፣ ኮማንደር አይደለም ያለው፣ ቄሮ አቀናጅ ኮኦርዲኔተር ኦፕሬሽናል ኮኦርዲኔተር የምንለው የሆሪዞንታል ማለት የአግድሞሽ ግንኙነት የአግድሞሽ አመራር ስልት ያለው በጥራት ላይ የተመሰረተ ማለትም የኦሮሞን ህዝብ ባህል እንዲሁም ደግሞ ዘመናዊ የቴክኖሎጂና የፖለቲካ አካሄዶችን ያጠና ሶሻል ሙቭመንት ካልቸር ኤንድ ሶሻል ሚዲያ አንድ ላይ ኮኦርዲኔት በማድረግ የተቋቋመ ህዝባዊ እንቅስቃሴ ነው። ይሄ እንቅስቃሴ እንደምታውቁት ባለፉት 4 ዓመታት ብዙ ጥያቄዎች ሲነሱበት እነዛን ጥያቄዎች እየጨረሰ ስርዓቱን እያዳክመ ነው የመጣው። በአጭሩ ምንድን ነው ማለት የፈለግኩት የኢህአዴግ ማንኛውም አምባገነናዊ ከላይ ወደ ታች የሚቋቋም ስትራክቸር ነው፣ የቨርቲካል ፖዚሽን ያለው አካሄድ ነው። ያንን በዛ አይነት አደረጃጀት ከዚህ በፊት በነበሩት ተቃዋሚ አመለካከት ማሸነፍ አይጠቅምም፣ አድቫንቴጅ ስለሚሰጠው ያንን ቅን የቋንጃውን ለመምታት አግድም መሄድ አስፈላጊ ነበር እና የአግድሞሽ የአደረጃጀት ብህልን ወይም ደግሞ ስትራቴጂን ተጠቅሞ የተቋቋመ በሂደቱም ደግሞ ከፍተኛ አቅም እየመሰረተ የመጣ ኦሮሚያን ኦልሞስት ሙሉ በሙሉ በምንለው ደረጃ ከኢህአዴግ ህወሓት ቁጥጥር ያወጣ ከዛ አቶ አቱን ሰግስጎ የገባ በአሁኑ ወቅት ከሌሎች እንቅስቃሴዎች ጋር አብሮ በመስራት የኢትዮጵያን ህዝብም ነጻ ለማውጣት የሚያስችል አቅም የገነባ በአሁኑ ጊዜ ሁለት ኃይል ነው ኢትዮጵያ ውስጥ ያለው። አንዱ ኃይል የህወሓት ወያኔ ኃይል ወታደራዊና ደህንነት ኃይል ሲሆን፣ ሌላው ኃይል ያንን ኦልሞስት ኢኳል በሆነ መልክ ትሬትን ማድረግ የሚችል ሊያስገድለው እጁን መጠምዘዝ የሚችል የቄሮ እንቅስቃሴ አለ፣ የህዝባዊ እንቅስቃሴ አለ እና ይሄ ወደፊት ስናረጅ በጥናት እንግዲህ እንደሱ ልል ነበረ። ይሄንን ለጥናት እንትሆ ልል ነበረ እኔ። እስቲ አቻሜለህ ደግሞ በእርግጥ ሰሞኑን ፋኖ የሚል የወጣቶች እንቅስቃሴ እንዳለ ይሰማል። ነገር ግን በአማራ ክልል አካባቢም በጣም ተቃውሞ እንደነበረ ልክ ከኦሮሚያው ቀጥሎ የተነሳ ተቃውሞ እንደነበረ እና ከዛ ደግሞ ወጣቶች ሆ ብለው አደባባይ ወጥተው ተቃውሟቸውን ሲያሰሙ እንደነበር ይታወቃል እና እዛ አካባቢ ያለው የወጣት እንቅስቃሴ ምን ይመስላል? አቻሚለ መልካም፣ ይህንን ከማድረግ በፊት የተወሰነ አሉላ ባነሳው ላይ አሁንም ማለት እፈልጋለሁ። አሉላ የወያኔን ፕሮፓጋንዳ ሊግተን የፈለገ ይመስላል። አቻሜለ ይቅርታ፣ በጣም አስተሳሰብህን እያከበርኩኝ ገጽ ገልብጠናል። አሁን አድማጮቻችንም በሙሉ እንዲመልሱ እየጠየቅናቸው ያለው የወጣቱ አደረጃጀት ላይ ነው። እሱን አልፈነዋል፣ ተሻግረናል እሱን ምዕራፍ። አሁን የወጣቱ አደረጃጀት ላይ እንነጋገር፣ ጠቃሚ ነው። ምክንያቱም ያው ሁለታችሁም የምትነጋገሩበት መድረክ ይኖራል። ግድ የለም አድማጮችንም አክብረን ከነሱ የሚነሱት ጥያቄዎች ላይ ብናተኩር ነው የተሻለው። ምክንያቱም ሌሎች 20 ሰከንድ እነሰጠኸው ለእኔ 20 ሰከንድ ስጠኝና ልጨርስ ሀሳቢ። እሺ 20 ሰከንድ። መልካም። ኢትዮጵያ ውስጥ ችግር የተከሰተው የፌዴራል ስርዓት የሚባለው በትክክል ስላልተተገበረ አይደለም።
እኔ የማስበው ኢትዮጵያ ውስጥ ችግር የመጣው የወያኔ ህገ መንግስት የአፓርታይድ ህገ መንግስት በትክክል ስለተፈጸመ ነው ብዬ አስባለሁ። ጉራጌ ሀረር መኖር አይችልም ዜጋ ሆኖ፣ ኦሮሞ ጎንደር መኖር አይችልም ዜጋ ሆኖ። ይህ አይነት የአንደኛና የሁለተኛ ደረጃ ዜግነት አዋጅ እስካልተሻረ ድረስ፣ ኢትዮጵያ ውስጥ የስርዓት ለውጥ እስካልመጣ ድረስ ይሄንን አስተሳሰብ ይዘን ባለፈው 25-26 ዓመት ከሄድንበት የተሻለ መንገድ ልንሄድ አንችልም። እሺ፣ አሁን ወደ ቀደሙ ጥያቄ እንለፍ። ምክንያቱም የተናገርካቸው ይኖርበት ከነበረው ይቅርታቻ ሜል አሁን ራሱ የተናገርካቸው በሐቅ የተመሰረቱ ነገሮች አሉ። ኢትዮጵያ ውስጥ አፓርታይድ የለም፣ አዋጅም አሁን የገለጽከው አዋጅ የለም። ይሄን ልታስብ ትችላለህ አንተ። ማጥናት ይኖርብሃል ማለት ነው። እሺ፣ እዚህ ጋር መሃል ላይ ልግባና እንለፍ። አሁን ወደ ወጣቱ እንነጋገር። ወደ ወጣቱ ላይ እንሂድ። እዚህ ድምዳሜዎች ላይ ከምንደርስ ወደ ወጣቶቹ ወደ አነሳ ነው ውይይት እንሂድና ከዛ በኋላ ወደ ማጠቃለያው ደግሞ እንመጣለን። አቻሜለ፣ እስቲ ከወጣቶቹ ጋር በተያያዘ ላነሳኋቸው ጥያቄዎች ምላሽ ስጠን። መልካም። የአማራ ወጣቶች በይፋ በተለይም ላለፉት 2 ዓመታት እያደረጉት ያለው ትግል ተጋድሎ ነው። ትግላቸው ተጋድሎ የሆነበት ምክንያት ራሳቸውን የመከላከል ትግል ውስጥ እንዲያደርጉ የገቡት የተጋረጠው ያገዛዝ ባህሪ ያንን እንዲያረጉ ስላስገደዳቸው ነው። ይሄ ትግል እየተካሄደ ያለው በጎበዝ አለቃ በተደራጁ የአማራ ወጣቶች እና በትግሉ ሂደት ውስጥ የምክር የአድቫይዘሪ ሮል በሚጫወቱ የአማራ የጎበዝ አለቆች ነው። ይሄ ትግል በተለያየ የሀገራችን አካባቢ እየተካሄደ ነው። ሳድሊ ግን ዛሬ ብአዴን የሚባለው የህወሓት ድርጅት ያወጣውን መግለጫ እያየሁ ነበር። ያንን ትግል በሚመለከት አንድ ነገር ያነሳው ሀሳብ የለም። ስለ ትግሉ ባህሪና ሌላ ተለያዩ ጠባዮች በሚዲያ መግለጽ አይቻልም። ይህንም ነው ማለት የምችል። ጥሩ፣ እዚህ ላይ አስተያየት ላስገባ። ፋኖ፣ ቄሮ፣ ትግራዋይ ምናምን እያላችሁ ሁሉም ለዘሩ ይዋደቃል፣ ግን ለኢትዮጵያ እየተዋደቀላት ያለው ማን ነው የሚል ጥያቄ ያነሳው ስሙ እንኳን እውነተኛ አይመስልም። ግንዱ ግድንግዱ ነው ስላስ ግድንግድ ሀሳብ ነው የጣለው አይደል? ዶክተር ደረሰ እዚህ ላይ የምትለዋል? አዎ፣ ዶክተር ደረሰንም እኔ ላነሳለት ነበረ ጥያቄና፣ ዶክተር ደረሰ እንግዲህ ፖለቲካውንም ትከታተለዋል። አሁን እንኳን እንዳየነው አለመግባባቶች አሉ። እነዚህ ሰዎች በተለይ አሁን አቶ አቻሜልህና አቶ አሉላ ሰለሞን በመቀሌ ዩኒቨርሲቲ ውስጥ በምህር ነበሩ። ሁለቱም አንድ ቦታ ላይ ይሰሩ ነበር እና የሚተዋወቁ ሰዎች ምሁራን እንኳን የማይግባቡበት ነገር እየተፈጠረ ነው። እንዴት ነው ወደፊት የምንሄደው የሚል ነገር እያነሳን ያለ ነው እና እነዚህ ያሉ ሀሳቦችን አስታርቆ የሚነሱትን ደግሞ ሀገር ውስጥ የሚነሱትን ወደ ኢትዮጵያም የሚያተኩሩትን ነገሮች እንዴት ማምጣት ይቻላል? ሁለት ነገር ማለት ፈልጋለሁ። አንደኛ ጥላቻ ወፍሯል ኢትዮጵያ ውስጥ። ጥላቻ የወፈረበት ምክንያት አንደኛ አምባገነንነት ስላለ ነው። በኢትዮጵያ ታሪክ ዴሞክራሲያዊ መንግስት ተፈጥሮ ያውቅ? ዜጎች የሚፈልጉትን የቀበሌ ሊቀመንበር፣ የወረዳ አስተዳዳሪ፣ የአውራጃ ገዢ፣ የክልል ሊቀመንበር መርጠው አያውቁም። የምትገርም ሀገር ናት። ከአንድ ሺህ ዓመት በላይ መንግስት የሰራች ሀገር ናት። የአውሮፓውያንን የቅኝ ግዛት አድቬንቸር እምቢ ያለች ሀገር ናት። እስካሁን ድረስ የራሷ የቁም ጽሁፍ ይዛ የመንግስት መስራትና መዋቅር አስቀምጣ ያለች ሀገር ናት። ግን ነጻ አይደለም ህዝቡ። ነጻነት በሌለበት ቦታ ሁለት ነገር ነው የሚሆነው። ሰዎች ጭቆና ብቻ አይደለም ያርፍባቸው፣ ይታፈናሉ። መናገር አይችሉም፣ መጻፍ አይችሉም፣ መከራከር አይችሉም። አፈና ሲያረጅ ሰዎች ነውረኛ ይሆናሉ። አንዱ ስንነጋገር የምንቆጣውና አንዳችን በአንዳችን ላይ የምንበሳጭበት ምክንያት ምንድን ነው? የታፈነ ጭቆና አለ፣ የታፈነ ግፍ አለ። ያለፉትን 40 ዓመታት የለየው ነገር ምንድን ነው? የሀገሪቱ ፖለቲካ የተንጠለጠለበት ትልቁ መንገድ ወይም ግንድ እንበለው፣ ያንተን ቋንቋ ለምትገሜ ነው፣ የማንነት ፖለቲካ ነው። የመንግስት ስልጣንም የኢኮኖሚ ጥቅምም ኢትዮጵያ ውስጥ የሚከፋፈለው አሁን በዘውግ ነው፣ በብሔረሰብ ነው። ኢትዮጵያ ውስጥ የሚገርመው ከማንነት ከጎሳ ፖለቲካ ውጭ ያሉ ሰዎችን ሊያገናኙ የሚችሉ ድልድዮች ሁሉ ተሰብረዋል። ሰዎች በሙያ ማህበር አይደራጁም። ሶሲዮሎጂስቶች ሊሆኑ ይችላሉ፣ ኢኮኖሚስቶች ሊሆኑ ይችላሉ። ሰዎች በእምነት ሲሰባሰቡ አናይም። አብዛኞቹ የእምነት ተቋሞቻችን በዘውግ ይሰነጠቃሉ። የአማራ፣ የኦሮሞ፣ የትግሬ የሚባል ቤተ ክርስቲያን አለ። ክርስቶስ ለዓለም ሕዝብ የተባለው ሞተ የተባለው አዳኝ ራሱ ክርስቲያኖችን ኢትዮጵያ ውስጥ አንድ ላይ ያረጋቸው አልቻለም። ፖለቲካችን በማንነት ፖለቲካ ብቻ ላይ ስለሚያጠነጥን ማለት ነው።
ስለዚህ ይሄ ለዘላለም ለረጅም ዘመናት የታፈነ ጭቆናና ግፍ ሲፈነዳ ሰዎች ሐሳባቸውን ሲገልጡ መታገስ ያቀታል እና ያል ይሄ ራሱ ይሄ ምናየው ችግር ራሱን የሚያስረዳይ ነገር ምንድነው? አምባገነንነት እንዴት ጥላቻን እንደወለደ አምባገነንነት እንዴት የጥላቻ ጡት አባት ሆኖ ኢትዮጵያ ውስጥ እንደተቀመጠ ነው። መፍትሄው ምንድነው ከተባለ ቀደማውን አሉላ አንስማማም በኢትዮጵያ የመንግስት ምስረታ ታሪክ ላይ እነት ነው አንስማማም። እነቱን ለመናገር መስማማትም የለብን። የ100 ሚሊዮን ህዝብ ሀገር ናት። የ84 ማህበረሰባት ሀገር ናት። የብዙ እምነቶች ሀገር ናት። ይሄ ዴሞክራሲ የሚባለው ነገር እኮ ከመጣ ሊረዳን የሚችለው ነገር ምንድነው? የምንስማማበትን ነገር ያጠለልን የማንስማማበት ላይ ደግሞ ቀጠሮ ያዝን። ግን አገርሳና ፈርስ ቤትሳና ፈርስ እገሌ አማራ ነው እገሌ ትግሬ ነው እገሌ ኦሮሞ ነው ይያልን ሳንሰዳደብ ከተሰዳደብን ብቻ አይደለም ነገ ከከፋ ደግሞ ሌላ ነገር ሳንገባ እንድንኖር ይረዳናል። ለኔ ይሄ ዴሞክራሲ የሚባለው ነገር ለስልጣን ማከፋፈያ ነገር መሆኑ ብቻ አይደለም ጥቅሙ። የሚገርማችሁ ኤሰንሱ ፍሬ ነገሩ ብቻ አይደለም ህዝብን የስልጣን ባለቤት ማድረጉ ብቻ ሳይሆን ፕሮሲጀሩ ነው ለኔ እንዳውም በጣም ትልቁ ፋይዳው። አካሄዱ ነው። ምክንያቱም ሰዎች በሰለጠነ መልኩ ቁጭ ብለው ሳይፈሩ ሳይሸማቀቁ ይሄን ብናገር ገሌ ነገ እስር ቤት ይወረውረኛል ሳይሉ መዋላቸው ለዛ ነው መፍትሄው ይሄ ነው ነው ምለው። እዚህ ላይ ደግሞ አንድ የተነሳ ሐሳብ አለ ወደፊት ሊያራምድ ይችላል። ኢትዮጵያ ውስጥ እንግዲህ በብሔር ካለው መደራጀት ባለፈ የፖለቲካ ስርዓቱም እንቅስቃሴውም በዛ ዙሪያ ላይ ያተኮረ ነው። ሁላችሁም ስትገልጹት የቆየ ጉዳይ ነው። ሌላ ብዙ ቁጥር ያለው ወጣቱ ነው። በኢትዮጵያም ሆነ በአፍሪካ 35 ዓመት ያልሞላው ማህበረሰብ ወደ 60-70% የሚሆነውን የማህበረሰቡን ህዝብ ብዛት የሚወክል ነው። ነገር ግን በፖለቲካ ስልጣን ማዕከላትም ሆነ በመጣኔ ሀብት ተጠቃሚነት ወጣቱ ወደፊት መጥቶ ይሄንን ድርሻውን ሲወስድ አንመለከትም። ይሄንን በተመለከተ የቀረበው አስተያየት ሱራፌል አሸናፊ ነው። ኢትዮጵያ ውስጥ ወጣቱ በጅግ በቁጥር የላቀ ነው ባለሳሳስ በአፍሪካም እንደዚሁ። ነገር ግን ኢትዮጵያ ውስጥ ከፖለቲካውና ከኢኮኖሚ ተሳትፎ የተገለለ ነው የሚል ሐሳብ አንስቷል። ጃዋር መሐመድ ወደ አንተ ነው የምመጣው። ይሄንን አስመልክቶ ለዘመናት ለረጅም ጊዜ سنወያይበት የነበረ ጉዳይ ነው በተለያዩ መድረኮች ላይ ወጣቱ በኢትዮጵያም ሆነ በአፍሪካ ፖለቲካ ስልጣን እስኪከፋፈል መጠበቅ ሳይሆን እንዲያውም ወደ ውይይት ጠረጴዛው ራሱን ኃይል ይዞ መምጣት አለበት ይያልክ ስትገልጽ ነበር። በአረብ አገሮች የተከሰቱትን ሁኔታዎች ተመልክቶ በመናደርገው ውይይት አሁን ምን ተመለከታለህ ኢትዮጵያ ውስጥ በዚህ በወጣቱ ዙሪያ? እኔ እናንተ ትኮስ ለወጣቱ ስንወያይ ያረጀን አንተ ምን ልጅባ ምን ልጅባ አሁን ለምድር ነው ልጅባይት እናትቸዋለሁ ነው የምትለው? እንዳረጀው አስተዋወስከኝ ታይ ተማስተውስ ማለት ሸርሞን አለባት እቺ እንግዲህ። እሺ እንግዲህ ያው ዛሬ ያኔ እንደወጣ ዛሬ እንዳዛውንቶች እንወያየው። አይ ቲንክ የዛ ጊዜ ስንወያይ የነበረው የዛሬ 7-8 አመት ስንወያይ የነበረው በከፊልም ቢሆን መልስ ያገኛ ይመጣ ይመስለኛል ኢትዮጵያ ውስጥ። እኔ እናንተ ያን ስንወያይ የኢትዮጵያ ወጣቶች ከእግር ኳስ ይልቅ ስለፖለቲካ አይወያዩ ነበር። የሀገሪቷ መሪ ማን እንደሆነ አያውቁም ነበር። ስለሀገር ፖሊሲና አሰራር አይወያዩም ነበር። አይስባቸውም አይመስባቸውም ነበር። ኦሮሚያ ሆነ አማራ ክልል ሆነ አዲስ አበባ ሆነ ኤኒዌር። ዛሬ ግን መጥተው ወደ አመራር በተለይ ወደ ፖሊሲ ስቴት ወደ ማድረግ ማይገቡም ራሱ በተለይ በግራስሩት ደረጃ በህዝብ ውስጥ ያለውን የፖለቲካ አቅጣጫ እየመሩት እየመዘወሩት የአዛውንቶችንም የፖለቲካ ምርጫ ፖለቲካል ቾይስ ተመንለውን እየወሰኑላቸው እያስገደዷቸው እየገፋቸው ያሉት ወጣቶች ናቸው። ዛሬ በዚህ ውይይት እናነሳ ያለው ብዙ ስለወደድና ስለባህሪን አይደለም ሚካኤል ዝበናል። ትልቅ ግን ያነሳነውና እንደ ትልቅ ነገር ያነሳነው ስለ ቄሮ ስለ ፋኖ ነው። እዚህም ላይ እየተወያየን ያለነው ሰዎች ነው ወዳዛውን ስለዚህ እየመጣን ያለው ወጣቶች ናቸው። እዚህ ረገድ ስታየው የኢትዮጵያን በተለይ የግራስሩት በህዝብ ውስጥ ያለውን ፖለቲካ እየመራው ያለው የወጣት እንቅስቃሴ ነው አንዱ ነው። ሁለተኛው ደግሞ የኦፊሻል የሆነው ፖለቲካ በአዛውንቶቹ እየተመራ ቢሆንም ራሱ አዛውንቶቹን እየገፋ ያለው ወጣት ይመስለኛል። ስለ ለማ ዛሬ ያወራነው እነ ሙክታር ገዲርን ገልብጦ ለማን ወደፊት ያመጣው የቄሮን እንቅስቃሴ ነው የወጣት እንቅስቃሴ ነው። ዛሬ ባዴኑ ሲሆን ህዋቱ ሲሆን ህዋት ዛሬ የሚጨነቀው በትግራይ ክልል ውስጥ ወጣቱ ምን አለ ነው እንጂ ሽማግሌው ምን አለ አይደለም። በነገራችን ላይ ምክንያቱም
ወጣቱ እንደ ፖለቲካ ኃይል ሞብላይዝ ያደረገ እየተጠናከረ መጥቷል። የወጣቱ ትክክለኛ ሚናም ይሄው ይመስለኛል። እኔ እንግዲህ ያው maybe አጋውን ዲሆን ክለራት እየዘጋጀህ ነው እንዳትለኝ። እሺ ጆን፣ በስልጣን ለቻርሳን ይችላል። በስልጣን ወንበር ላይ መሆን ያለበት ትንሽ ሸበት ያለ ትንሽ እድሜ ጠገብ የሆነ ሰው ቢሆን ጥሩ ነው በስልጣን ወንበር ላይ በዋናው ላይ። እኛ ወጣቶች ግን የፖለቲካው ኢንሴንቲቭ የፖለቲካ ዋና ፖለቲከኞች የሚገዟቸውን ፕሮዳክት ግን እኛ ፕሮዲውስ እያደረግን እያመረትን መሄዱ አስፈላጊ ይመስለኛል። ስለዚህ ሽበት ያስፈልጋል። ለዛ ነው አረጀው አረጀው እያልከ ያለው ማለት ነው። እሺ ጃርሽ እናመሰግናለን። ከዚህ ከወጣቱ ጋር በተያያዘ እስቲ ላሉላ ጥያቄ አለኝ እኔ። እነዚህ ወጣቶች በጣም በተደጋጋሚ የሚያነሷቸው ጥያቄዎች ነበሩ። ለምሳሌ የስደት ጥያቄ። የኢትዮጵያ ወጣት የሚሰደደው ቁጥር በጣም ብዙ ነው። በስደት ላይ የሚሞቱ ወጣቶች አሉ። የሚወጡት ሪፖርቶች ከኢትዮጵያ የሚሰደዱት የወጣቶች ቁጥር ብዛት ነው። የስራ አጥ ቁጥሩ በጣም ከፍተኛ ነው። ከዛው ላይ ደግሞ ህይወት መጥፋት አለ። አሁን እንኳን በዚህ ተቃውሞ ወቅት የስራ እንቅስቃሴው ተባራሪ የሚሰሩ ወጣቶች የስራ እንቅስቃሴ የለም። እነዚህ ሁሉ የተቃውሞ ምክንያቶች ናቸው። እነዚህ ደግሞ የቆዩ ናቸው። ስንሰማቸው ለሪፖርትም የምናናገራቸው ሰዎች የምንወጣበትን ቦታ የምናየው ነው። አደባባይም ላይ የወጣው ወጣት ነው። ይሄንን እንቅስቃሴ እንዴት ነው የምታየው አንተ? ከዛው ላይ የሚገደሉ የወጣቶች ቁጥር ደግሞ በጣም ብዙ ነው። ይሄንን የወጣት የትውልድ ጥፋት አይደለም ወይ? ይሄንን አስመልክቶ የሰራኸው ወይም ያቀረብከው ጽሁፍ አለ ወይ? እሺ አመሰግናለሁ። ምንድነው አሁን አጠቃላይ ኢትዮጵያ ውስጥ ያለው ወጣት የለውጥ ፈላጊነት ስሜት እንዳለው፣ ይሄ ወጣት ደግሞ አሁን አገሪቱን እየመራ ያለ ስርዓት ውስጥ ተወልዶ ወደ ወጣትነት እድሜ የደረሰ ነው። የሌላ ውጤትም አይደለም። ሌላው ከዛ ከተሻገርን አሁን ካለው ስርዓት ከወጣን ትልቅ ነው የሚሆነው። ስለዚህ ይሄ ወጣት በተሻለ ቀደም ሄኖክም እንደገለጸው ሰውየውን እንደ ሪፈረንስ ጠቅሶ ማለት ነው በአገሪቱ ጥሩ የሆነ ኢኮኖሚ እድገት መጥቷል። ይሄ ማንንም የማይክደው ነው። በፍታዊነቱ በሌላ ነገር ነው ሰዎች እንትን የሚሉ። ከዚህ የኢኮኖሚ እድገት ጋር ተያይዞ ብዙ ትምህርት ቤቶች ተከፍተዋል። የከፍተኛ ትምህርት ተቋማት ተከፍተዋል። ስለዚህ በስርዓቱ ማደጉ ብቻ ሳይሆን ስርዓቱ የከፈታቸው ዩኒቨርሲቲ የትምህርት ተቋማቱ ግን ልመጣ ነው ወደዛ። የብቃት ጥያቄ የብቃት ችግር አለባቸው። እሱ አለ። ነገር ግን ትውልዱ የት ጋር ከየት እንደመጣ ለመናገር ስለፈለኩ ነው። አንድ በዚህ ስርዓት ውስጥ ነው። ሁለተኛ ይሄ ስርዓት ባቋቋማቸው ተቋሞች ውስጥ ተምሮ የወጣ ነው። ስለዚህ ከፍተኛ የሆነ የተማረ የወጣት ቁጥር አለ። ነገር ግን ቅድም እንዳልሽው የስራ አጥነት ደግሞ አለ። ይሄንን ወጣት እንትን ማድረግ አብዞርብ ማድረግ የሚችል የስራ እድል አልተፈጠረም። በተጨማሪ ቅድም ቄሮ በኦሮምኛ ተጠቅሷል። አጠቃላይ ግን በኢትዮጵያ ውስጥ ያሉ ወጣቶች ደግሞ የፖለቲካ ተሳትፎ ፍላጎት የለውጥ ፍላጎት ደግሞ ከፍተኛ እንትን አለ። ኦፍኮርስ የተማረ ወጣት በዛ ላይ ኢኮኖሚያዊና ማህበራዊ ጥያቄዎች ያሉት ወጣት ከሆነ የስደቱ ጉዳይ አንስተሽዋል፣ ስራ አጥነቱ አለ፣ ከፖለቲካ ተያይዞ ደግሞ ከፖለቲካ እንዲገፋ የሚደረግ ግፍ አለ ብለሽዋል። መገደል እንደዚሁ እንደዚሁ መታሰር እኔ ያልኩት ወይስ እስቲ ያልኩት ቅድም ሪፈር ስላደረግሽ ነው? ትክክል ባይሆን ኖሮ እኮ አለ እኔ እንትን አለው። ስለዚህ የሰብአዊ መብት ድርጅቶችም በተደጋጋሚ አዎ ልክ ነው፣ ምንም ጥያቄ የለውም። ግፍ አለ ከተባለ ከዚህ ህዝብ ውስጥ ደግሞ ወጣቱ አብዛኛው ነው ከተባለ ይህ አብዛኛው ወጥ ፋክቶቹን እያስቀመጥን እኮ ነው ይሄን ያለ ነው። ይህ አብዛኛው የሆነ ወጣት የህብረተሰቡ ክፍል ለውጥ ፈላጊ ነው። ካል ለውጥ ሲፈልግ የሚጋፋው ከማን ጋር እንደሆነ የታወቀ ነው። ሲጋፋ በትክክለኛ መንገድ ሊያስተናግደው ያልቻለ ኃይል በሚወስደው እርምጃ ወጣቱ ይጎዳል፣ ምንም ጥያቄ የለው። ስለዚህ በዚህ ሂደት ግን አጠቃላይ የወጣቱ እንቅስቃሴ ግን በተለያዩ የሀገሪቱ ክፍሎች ካየ ነው ደስ የሚል አቅጣጫ ይሄዳል። ከጥላቻን በጸዳ ቅድም ጃዋር ያስተላልፈው አይነት መልእክት በያዘ መልኩ ህዝብን ታርጌት ሳያደርግ የተንቀሳቀሰ ወጣት አለ። በዚህ ረገድ የኦሮሚያ ወጣት በዚህ አጋጣሚ በጣም ማመስገን ፈልጋለሁ። ካሁን ከቅርብ ጊዜ ወዲህ የሚታዩ አንዳንድ ክስተቶች ካልሆኑ በስተቀር በእጅግ ሰላማዊ በሆነ መንገድ ስልጡን በሆነ መንገድ በተለይ በዩኒቨርሲቲዎች አካባቢ ይታዩ የነበሩ ሰልፎች ካየናቸው ፍጹም ሰላማዊና ህዝቡ የሚያነሳቸው ዲማንዶች ባቀረበ መልኩ ነበር። በሂደት ግን እነዚህ ሁኔታዎች እየተቀየሩ የወጣቱ እንቅስቃሴ ያልተፈለገ መልክ እንዲይዝ አድርጎታል። በተለያዩ ከተሞች አሁን በቅርብ ጊዜ ያጋጠመ ካየ ነው
ቋንቋን በለየ መልኩ ማንነትን በለየ መልኩ የማጥቃት ምልክቶች የንግድ ምልክቶች እንትን የማድረግ ለወጣቱ እድል ይሰጣል። ቀደም መግቢያችን ላይ ያልከው ስለሆነ ወዳቻሜ ለነህድ ዘናውን አቻሜ ለሁን ከተነሱ በተነሱ ሐሳቦች ላይ ያንተን ማከለ ሐሳብን እንስጣል። መልካም አገራችን ውስጥ ያለው አስተዳደር እጅግ የተማከለ ከመሆኑ የተነሳ የወጣቱ ተሳትፎ በዚያ ልክ የተገደበ ነው። ፖለቲካ ውስጥ የገቡ ሰዎች ያጋጠማቸውን የደረሰባቸውን መከራ እያየ ያደገ ወጣት ነው። ባለፉት 26 አመታት ወጣት የሆነ የበቀለ ገርባ ልጅ ፖለቲካ ውስጥ ባይሳተፍ ሊገርመን አይገባም። የእስክንድር ልጅ ፖለቲካ ውስጥ ባይሳተፍ ሊገርመን አይገባም እና ትራውማታይዝድ የሆነ ወጣት ነው። ባለፉት 26 አመታት እኔን ጨምሮ ትራውማታይዝድ የሆነም ወጣቶች ነን። ዩኒቨርሲቲዎችን በሚመለከት ካየናቸው ዩኒቨርሲቲዎች የብቃት ችግር ብቻ ሳይሆን they are the most political centers እንደዚህ አይነት ተቋማት ናቸው እና ለኢትዮጵያ ወደሚቀጥለው እርከን እንድትሸጋገር የሚያስችል አቅም ያለው ወጣት አሁን ዛሬ ካሉ ዩኒቨርሲቲዎች ውስጥ ይወጣል ብዬ እኔ አላስብም። እንደው አቀለልከው ካላላችሁኝ በአብዛኛው አሁን ያለው ጋርቤጅን ጋርቤጅ አውት የሚባለው አይነት ነው። ኢትዮጵያ ውስጥ ፕሮዲዩስ እየሆኑ ያሉ ወጣቶች ከጋዜጣ ሄድ ላይ ተጫመላ አሁን ይሄንን መንቀሳቀስ የሚመሩት ምንቀሳቀሱ ተነቀሮች በዚህ የትምርት ስነ ስርዓት ውስጥ ያለፉ ናቸውና አስተያየትን እያከበርኩኝ ግን ጠቅላይና ጅምላ የሆኑ ነው ያሉት። የጥራት ችግር መኖሩን ሁሉም የሚተማመንበት ነው። በዛ በኩል بنናደርገው ምክንያቱም በዚህ የትምርት ስርዓት ውስጥ የወጡ ያለፉ ልጆች ናቸው አሁን እንቅስቃሴ እየመሩ ያሉት ወጣቶች። እኔ ያወራው ያለሁት እኮ ኢትዮጵያ ውስጥ ወጣቱ በፖለቲካ ውስጥ ለምን አልተሳተፈም ለሚለው ጥያቄ መሰለኝ መልስ እየሰጠው ያለ። እሺ ስለብቃት ችግሩ ይጨርስና ሐሳቡን አንዴ ሐሳቡን ይጨርስና ከዛ በኋላ ጥያቄ ካለ ምን ጠይቀው ይሻላል። አቻሜ ለሐሳብህን ጨርስ። ባጭሩ የአገዛዙ የተማከለ ባህሪ ኢትዮጵያ ውስጥ በፖለቲካ ያን ያህል ንቁ ያልሆኑ በተለይ ከአለፉት 3 እና 2 አመታት በፊት የኢትዮጵያ ፖለቲካ የፓርቲዎች ፖለቲካ ሆኖ ነው የቆየው። ከዚያም በኋላ ዛሬም ድረስ የደረስንበት ወጣቱ ጥያቄ ያነሳ ተነሳና ሰላማዊ ሰልፍ ወጣ ማለት ወደሚቀጥለው የኢትዮጵያ እድገት ደረጃ ሊያሸጋግር የሚችል ወጣት ፕሮዲዩስ አድርገናል ማለት አይደለም። ይሄን የሚታየኝም ይሄ ሁሉ የችግሩ ምንጭ ነው አገር ቤት ውስጥ የተተከለው አገዛዝ ነው። ከዛ የተለየ እንቅስቃሴው ባሻገር ዶክተር ደረሰ ምክንያቱም እንቅስቃሴው ውስጥ መተሳተፍ አንድ ነገር ነው ግን ደግሞ የስልጣኑ አካል ከምንም በላይ ደግሞ በቀጣይ ኢትዮጵያ ውስጥ የሚፈጠረው ማንኛውም አይነት አስተዳደር ለዚህ ወጣት ትውልድ ስራ መፍጠር መቻል አለበት። መፍጠር ብቻ ሳይሆን ራሳቸውም እንዲፈጥሩ የሚያበረታታ መሆን አለበት መንግስትም ሆነ ተቃዋሚ። ምክንያቱም ነገ ጧት ዛሬ የወጡት ወጣቶች መንግስትም ሆነ ተቃዋሚ ስልጣን ላይ ቢቀመጥ ጣታቸውን የሚቀስሩበት አስተዳደር ይኖራቸዋልና ስራ በመፍጠር የመጣኔ ሀብት እድገቱን በማስቀጠል የወጣቱን ሁለንተናዊ የመጣኔ ሀብትና የፖለቲካ ደህንነት ለማስጠበቅ እናወራ። እሺ እኔ ከ60 በመቶ በላይ ነው ከ18 አመት በታች ያለው ወጣት ኢትዮጵያ ውስጥ በጣም በጣም ወጣት ህዝብ ነው ያለን። ግብጽን አልፈን ሁለተኛ ሆነናል ከናይጄሪያ ቀጥለን። የመሬት መበጣጠሱ ሌላ ነው። በገጠር ውስጥ አብዛኛው ወጣት የሚፈልሰው በተለይ ወደ ደቡብ አፍሪካና ወደ መካከለኛው ምስራቅ ከገጠር የሚሰደድ ህዝብ ነው። መንገድ ላይ የሚሞተው አውሬ የሚበላው የሚያልቀው ህዝብ በሙሉ እዛ ያለው ከድህነቱና ኢኮኖሚያዊ ፍትህ ካለማግኘቱ ነው። የኢኮኖሚ እድገት መጥቷል ኢትዮጵያ ውስጥ። እሱን የሚጠራጠር ሰውና የሚክድ ሰው ካለ አቀኛ ሰው አይደለም። ባለፉት 27 አመታት የኢትዮጵያ ኢኮኖሚ አድጓል። ሀብቱን የተቆጣጠረው ማን ነው የሚለው ጥያቄ የኢኮኖሚ ፍትሃዊነቱ። ሁለተኛ በሀብት በመጨመርና በመደለብ ብቻ ሳይሆን መሬት ላይ የተፈናቀሉ የተሰደዱ ከመሬት ባለቤትነት ወደ ጥሰኛነት የተዛወሩ ብዙ ኢትዮጵያውያን አሉ። በአዲስ አበባ ዙሪያ በኦሮሚያ ውስጥ የተነሳው ተቃውሞ የአዲስ አበባ ህዝብ ጥላቻ አይደለም። ግን ሀብታሞች እየመጡ መሬት እያፈናቀሉ ትልልቅ ማንሽንስ እየሰሩ ያከባቢው ሰው መሬት አልባ ሆነ፣ ጥሰኛ ሆነ፣ ስራ አልባ ሆነ። ይሄ ፍትሃዊ አይደለም። ኦሮሞ ያልሆነ ሰው ሁሉ ይሄንን ትክክል አይደለም ብሎ መቃወም አለበት።
እና አሁን ለውጥ ቢመጣ የዲሞክራሲ ሽግግር ቢመጣ ወጣቶች እንኳን የመረጡት እና የሾሙት መንግስት ቢመጣ ትልቁ አደጋ ትልቁ የኢትዮጵያ በነገራችን ላይ የብሔራዊ ደህንነት አደጋ ነው የሚለው ትልቁ የናሽናል ሴኩሪቲ ትሬት ኢትዮጵያ ውስጥ አንብራይድል ፖፑሌሽን ግሮዝ ቁጥጥር የሌለው የህዝብ እድገት እድልም ነው ምክንያቱም በሥራ ከተሰማራ ዲሞክራቲክ ዲቪደንዱ ሰፊ የሆነ የምጣኔ እድገት ያመጣም የሚችል አንድ ነገር ብዬ ልመልስ ሄኖክ ሁለተኛ ነገር ምንድነው ወጣት መሆናችን ያመጣው አንዱ ነገር ምንድነው ወጣቶች በባህሪም በእድገትም ስታይ መጠየቅ የነበረን ባህላዊ አመለካከት አስተሳሰብ እንዲህ አድርግ ሲባሉ ለምንድን ነው ማደርገው ብለው ይጠይቃሉ ይሄ ትልቅ ቤነፊታችን አሁን መደረግ ያለበት ነገር የሚመስለኝ ምንድነው ኢትዮጵያ ውስጥ የዴሞክራሲ ሽግግር ከመጣ ወጣቶች ከማንም ሞግዚትነትን መጠበቅ የለባቸው የእያንዳንዱ ሰው መብት የሚወሰድ እንጂ የሚለገስ አይደለም ማንም ለኢትዮጵያ ወጣት ነጻነት የሚለግስ የለም freedom is never given it's gained ስለዚህ አሁን አምባገነንነትና አገዛዝ እንዲወርድ ቄሮ ፋኖ ዘርማ የሚባል በየቦታው ምን ሰማዩት ዘርማ ማለት አዎ በጉራጌ ክልል ውስጥ ያለው ንስቃሴ እሱ ነው እነዚህን ንስቃሴዎች አይተም ይጨመር of course ምክንያቱ ቀደም ያላቸው ችግሮች ካልተፈቱና አጠቃላይ የኢትዮጵያ ወጣት ችግሮች ካልተፈቱ ሀየትም የማይፈጠርበት ምክንያት የለም ይፈጠር ጃዋር እየሰማኝ ቆለ እሺ እንግዲህ ውይይታችንን እንድንመለሰው ስርዓታዊ ለውጥ ለማምጣት መታገል ብቻ ሳይሆን ስርዓት ለመትከል እኔ ስር ነቀል የሚለውን ለውጥ ማልሰማበት ዘመን ነው የሚናፍቀኝ ስንቴ ነው የሚነቀል ኢትዮጵያ ተከለ ለውጥ እንዲመጣ ወጣቱ መስራት አለ ስር ተከለ ለውጥ እንዲመጣ ነው ያለው ዶክተር ደረሰ በጣም እናመሰግናለን እኔ እዚህ ጋር የፌስቡክ አስተያየት ሰጪዎችን በጣም ብዙ አስተያየት እየሰጡ ያለበት አንድ ጉዳይ አለ አቶ አቻሜለ ታምሩ እንዲናገር እድል አልሰጣችሁትም እያለ ነው እያሉን ነው እኔም ደግሞ እስቲ በአማራ ክልል አካባቢ በጣም ልክ እንደ ኦሮሚያው እንደ ቄሮ እንደነበረው ተቃውሞዎች ነበሩ የብዙ የሰው ህይወት የጠፋባቸው አቶ አቻሜለ እስቲ የወጣቱ እንቅስቃሴና የሥራ አጥነቱ በአማራ ክልልና በዛ አካባቢ ያለውን አያይዘህ አስተያየትህን ስጠን። ወል የወጣቱን ሥራ አጥ በሚመለከት በአሁን አንቺ አማራ ክልል ባልሽው ብቻ ሳይሆን በአጠቃላይ በኢትዮጵያ የሌበር ሞቢሊቲው የተገደበ ስለሆነ በህግ ባዋጅ የሥራ አጥነት ሁኔታ ተንሰራፋ ቢሆን ያን ያህል የሚያስገርም አይደለም። አብዛኛው የአማራ ወጣት ባለፉት 26 አመታት አንድ ትውልድ የሆነው የአገዛዙ የጥቃት ሰለባ ሆኖ የደረሰው ወጣት ስለሆነ ሄሎ አቻሜላ ሄሎ ተቋረጠ ስልኩ ሄሎ ያቻሜል ስልክ ተቋርጧል መልሰን እናገኛለን የቀረበ ጥያቄ ነበር በኋላ የምናነሳው ይሆናል ጃዋር ቀድም የተነሳው ሐሳብ ላይ በተለይ ለወጣቱ ስራ መፍጠር ስራ እንዲፈጠር የሚያስችል ስርዓት መገንባት በጣም ወሳኝ ነገር ነው ለሀገር ምህልውና ለሀገር ምድገት የስልጣኑ ላይ ማንም ሊቀመጥበት ይችላልና እዚ ላይ بنነጋገር በጣም አስፈላጊ ጥያቄ ነው ሄኖክ ሉክ ብዙን ዶክተር ደረሳ አቅርቦታል አንድ ግን አንደር ኢንፋሳይዝ የሆነ ብዙም ትኩረት ያልሰጠው ነገር አለ ወጣቱ ከሀገር ጥሎ እንዲሸሽ ወጣቱ ብዙ ነገሮች ውስጥ እንዲገባ የሚያደርገው የተስፋ መቁረጥ የተስፋ መጥፋት ይመስለኛል የተበከለ የተበላሸ ፖለቲካ ሁሉንም የማያሳትፍ ፖለቲካ እንዲህ አይነት አይምሮን ይፈጥራል በተለይ በኦሮሚያ አሁን አብዛኛው ሰው ከኦሮሚያ ነው እየፈለሰ የሚሄደው በአካባቢ አይታችሁ እንደሆነ ፖለቲካው ተለውጦ ሰርቼ ያልፍልኛል ብሎ አያለም ሌላ ይቅርና የሀብታም ልጆች ራሱ አገር ጥለው ሲሄዱ ጀርመን አያቸዋለሁ ጀርመን አሁን ኦልሞስት ባለፉት 2 3 አመታት ውስጥ ወደ 20 ሺህ የሚሆን ኦሮሞ መጥቷል ለምንድን ነው ብለ ሄደህ ስጠይቃቸው እዛ ሀገር ውስጥ ሰርተን ያልፍልናል እዛ ሀገር ውስጥ ታግለን ያልፍልናል ብለው እንዳያስቡ አድርጓቸዋል ሲስተሙ ስለዚህ በኢትዮጵያ ውስጥ ተስፋ እንዲመጣ ዛሬ ሰው የዛሬን ችግር የዛሬን ድህነት ተቋቁሞ እንዲኖር ከፈለግ ለነገ ተስፋ ሊኖረው ይገባል ለነገ ተስፋ እንዲኖረው ደግሞ የሀገሪቷ የፖለቲካ የኢኮኖሚና ማህበራዊ ሂደት ውስጥ እንዲሳተፍ ልታደርገው ይገባል ይሄን ለማድረግ ደግሞ አምባገነን ስርዓት አይፈቅድም
አምባገነናዊ ስርዓት አስተታጊ አይደለም። አምባገነናዊ ስርዓት ላይ ያሉት ግለሰቦች ፈላጭ ቆራጭ በመሆን ሌላውን በማግለል ይሰሩት። በነገራችን ላይ ትግራይ ክልል ውስጥ ራሱ ቢሆን የትግራይ በላይነት አለ እያልንም ቢሆን ወጣቱ በዛ የበላይነቱ እየተሳተፈ አይደለም። ዛሬ ህወሓት ከኦሮሚያ የበለጠ ትግራይን የሚፈራው ፈላጭ ቆራጮቹ የትግራይ ልሂቃን ይሁኑ እንጂ ወጣቱ በዛው። እስቲ ቆይ አንድ ጊዜ ይቅርታ፣ አቻሜን ለመግባቱን እናረጋግጥ። አቻሜን ለገብተሃል? አዎ አዎ ገብተሃል። እሺ ጥሩ ጃዋር ቀጥል። እና ስለዚህ የወጣቱ አሳታፊ መሆን የደረሰ ያነሳው የህዝብ ብዛት አንኮንትሮል የሆነ በጣም አሳሳቢ ነው። ሆኖም ግን ሄኖክ ያነሳውም ቫሊድ ነው። ምክንያቱም አንደኛ የፖለቲካ ችግራችንን የፖለቲካ አስተራራችንን መንገድ ላይ ከመለስ ነው የፖለቲካል ፕሮብሌሙን መንገድ ላይ ከመለስ ነው የኢኮኖሚውን ለመፍታት እንችላለን። ኢትዮጵያ ብዙ የተፈጥሮ ሀብት ያላት ሀገር እንኳን ባትሆን ይህንን ህዝብ ወደ ንብረት ወደ ሪሶርስ መለወጥ ይቻላል። ሲንጋፖር እኔ የተማርኩባት ሀገር ውሃ እንኳን የላትም እንኳን መሬት። በዓለም ፈጣን ኢኮኖሚ መሆን የቻለችው ያላትን ህዝብ ሊኮኒው ያላትን ህዝብ ኢንቨስት በማድረግ ወደ ከፍተኛ ፕሮዳክቲቪቲ መቀየር ስለቻለ ነው። ግብጽም አሁን በዛ ነው የናይል ላይ ዲፔንደንት ሆናም ራሱ ኢኮኖሚዋ ኦኬ የሆነው በዚህ ምክንያት ነው። እና በእኛ ሀገርም ቢሆን ፖለቲካችንን ካስተካከልን የኢኮኖሚ ችግሩን ለመወጣት ተስፋ ሊኖረን ይችላል። ለወጣቶችና ለሀገራችን ወጣቶች አንድ ማስተላለፍ የምፈልገው መልእክት አለ። እድሉን ካላገኘው ከዚህ በፊት የነበሩ አባቶቻችን ስህተት ሊሰሩ ይችላሉ። በተታያቸው መንገድ ወደፊት ገፍተዋል። ዛሬ የእኛ እድል ነው። ዛሬ የኢትዮጵያ የወደፊት ጣፈንታ ከተበላሸ፣ ወደ ግጭት ከገባን፣ አምባገነን ስርዓት ከቀጠለ፣ ሀገር ከፈረሰ፣ ድህነት ከቀጠለ ኢህአዴግን ኢህአፓን ኦነግን መርገም አንችልም። እናመሰግናለን ጀዋር። ከነሱ የበለጠ ትምህርት ከነሱ የበለጠ ቴክኖሎጂ አለና ይሄንን በመጠቀም ኃላፊነታችን መዋጣት አስፈላጊ ነው ብዬ ነው የማስበው። እናመሰግናለን ጀዋር። ያለንን ሰዓት አናውቀውም። አል ሰዓት እያለቀብን ነው፣ እንዲጨመርልን እየጠየቅን ነው። አንድ 15 ደቂቃ ሳይኖር ደቂቃ ነው የሚቀረን። ግን የማጠቃለያ ሀሳቦችን እያሰባቸው አቻሜለ ስለመጣ እንዳልኩት የሰዓትም ጉዳይ ስላለብን ወደፊት ደግሞ ይዘን እንመለሳለን። በዛው እስቲ ወደፊት ኢትዮጵያንም ታሳቢ በማድረግ ወደፊት ከዚህ ከወጣቶች እንቅስቃሴ ጋር በዛውም ደግሞ ወደፊት ሊያመጣ የሚችል ሀሳብ ምንድን ነው ትላለህ የሚለውን አያይዘ መልስልን። ቅድም ምን ብዬ እንዳቆም ወዲያው ነው የተቋረጠው። ምንም ሳትናገር ትንሽ እንደተናገርክ ነው የተቋረጠው። ስለዚህ እድል አለ። መልካም። ዛሬ ላይ የአማራ ወጣቶች ብቻ ሳይሆን በአጠቃላይ የኢትዮጵያ ወጣት በሀገሩ ተስፋ የቆረጠበት ሁኔታ ነው ያለው። ይሄ ደግሞ የፖለቲካ ችግር ነው። ከዚህ የተለየ ኢትዮጵያ ውስጥ የወጣቱም ሆነ የሌላው የህብረተሰብ ክፍል ችግር ያለ አይመስለኝም። ወጣቶች እንዳይገናኙ መድረክ ፈጥረው እንዳይነጋገሩ የሚያደርግ አገዛዝ ነው ኢትዮጵያ ውስጥ ያለው። በቅርቡ እንኳን ለምሳሌ የኦሮሞና የአማራ ወጣቶች ወይንም አማራና ኦሮሞ መነጋገር ሲጀምር መርህ አልባ ግንኙነት ብሎ ያወገዘ አገዛዝ ነው ያለን። እና ይሄ የፖለቲካ ችግር ከተቀረፈ ኢትዮጵያ ውስጥ እኛ ከሌላው ዓለም የተለየን አይደለንም። ከሌላው ዓለም የተለየ ችግርም የለብንም። የፖለቲካ ችግራችን ከተቀረፈ የኢትዮጵያ የኢኮኖሚም የማህበራዊም ሌላውም ችግር ይቀረፋል ብዬ አስባለሁ። ይሄ የፖለቲካ ችግር መወያየት ስላልቻል እና አሁን ዘ ወይ ፎርወርድ ነው የምለው መንገድ ፈልገን መወያየት መቻል አለብን። ካልተወያየን ለችግሮቻችን መፍትሄ ማምጣት አንችልም። በተለይ ውጭ ሀገር ያለን ብዙ ነገር አክሰሶ ያለን መንገድ ፈልገን መወያየት አለብን ብዬ አስባለሁ። ቅድም አሉላ ስለ ሰንደቅ ዓላማው፣ ስለ ክልሉ፣ ስለ ሁሉ አንስቷል። ይሄ ሁሉ መወያየት ስላልቻል ያልተስማማ ነው መወያየት ስላልቻል ነው። ውይይትን ህወሓትም አይፈልገውም ፎር ዛት ማተር። ምክንያቱም ውይይት ውስጥ ብንገባ የሀሳብ ወደፊት የተሻለ ሀሳብ ወደፊት ስለሚሄድ ያ ህወሓት የሚፈልገውን አይነት የበላይነት ሊያስጠብቅለት ስለማይችል ያንን የበላይነቱን ዛሬ ያለውን ለማስጠበቅ ይህን ውይይት ህዝቦች መካከል የሚደረግን ግንኙነት ያንን ማፈን ያለበት እና ይህንን ሰርፋስ አድርገን ለህዝባችን የሚሆን ሀሳብ ማመንጨት እንድንችል መንገድ ፈልገን እንወያይ ነው። እሺ፣ እናመሰግናለን። ዝግጅት ያሳ አሁንም እንኳን በውይይት ለዚህ ነው ውይይት ያስፈልጋል። ስንወያይ ላይክ ያድርጉት፣ ምክንያቱም ይሄ ሼር ማድረግ በጣም ወሳኝ ነገር ነው። ውይይቱ ዛሬ የተነጋገርነው እዚህ በብዙ ሰው ቤት
በየብዙ ሰው ገጽ የሚደርሰው ሼር ስታደርጉት ላይክ ስታደርጉት ገጻችሁ ላይ ስትለጥፉት ስለሆነ አትርሱ። በየዋ ማሪክ ላይ ለምትከታተሉን እናመሰግናለን። ማስተዋቂያው ከሰራው ዘንድ አሁን ወደ መጣጭ አው ምክንያቱም ውይይቱን እኛም እንግዲህ ሳንሰንፍ ይዘን እንመጣለን። ውይይት ያስፈልጋል ወደሚለው ነው የምንሄደው። አሉላን አስቀምጠን እንደውም እሱን እየከለከል ነው ነበር ማለት ይቻላል ለሌሎች እድል ስንሰጥ ነበርና አቻም የለህ ያነሳዋል መወያየት የሚለው ላይ ምን ትላለህ? ምን ሐሳብ አለ? ውይይት ግን ሲሆን የሚነሱት አው ምን አይነት ውይይቶች የሚነሱትን ሐሳቦች መቀበል የሚለውን ጨምሩ። አው ልክ ነሽ። ጥሩ ነው። አሁን ዛሬ እንዲህ ተገናኝተን መወያየታችን ራሱ ጥሩ ጅምር ነው። መቀጠልም አለበት። በዚህ አጋጣሚ እናንተና ማመስገን ፈልጋለሁ። እኛም ስለመጣችሁ እናመሰግናለን። አው ውይይት መኖር አለበት። ስልጡን የሆነ የፖለቲካ አካሄድ መጀመሪያ የሚያስቀድመው ነገር እንደ አንድ ግብአት መወያየትን ነው። የግድ በሁሉም ነገር እንስማማለን ማለት አይደለም። ማንስማማባቸው ነጥቦች ሊኖሩ ይችላሉ። ነገር ግን ለውይይት በር ክፍት ካደረግን ግን ይሄ የምንለያይባቸው ነገሮች ወደ አልተፈለገ አቅጣጫ ይሄዱ። ዞሮ ዞሮ በሐሳብ ዙሪያ ነው የሚሆነው ማለት ነው። ቀድምም ያስቀመጥኩት ምንድነው እነዛ ሶስቱ ነገሮች ያለመወያየታችን እዛ ላይ ማየት እንችላለን። የመጀመሪያው ፋክተር ያስቀመጥኩት ስቴት ፎርሜሽን ላይ ያስቀመጥኳቸው ነገሮች በዛ ሐሳብ ልንለያይ እንችላለን። ግን ያ የተለያየ ሐሳብ ይዘን አገራችን ውስጥ ሐሳቡን ማራመድ እና ገበያ ላይ አቀርበን የተሻለ ያለውን ህዝቡ የሚደግፍበት አይነት እኛም እንዲሁ ደጋፊዎች ሆነን እንቀርብበት ማለት ነው። ሐሳብ ማመንጨት ብቻ ሳይሆን ሌላው እንትን ሲል ሲያመጣ እኔ አመጣሁት ብቻ ነው እንዳንልም ማለት ነው። ስለዚህ ይሄ አካሄድ መኖር አለበት። ወጣቱ የውይይት አስፈላጊነት እየተናገረ ያለ ነው። የኃይል አካሄድ የመንግስትን የኃይል አካሄድ ስናወግዝ ወጣቱም የኃይል አካሄድ እንዳይከተል ነው። የውይይት አካሄድ ነው ብቻኛው መፍትሄ ሊሆን የሚችለው። ስለዚህ እየተገናኘን መወያየቱ ጥሩ ነው። ኢህአዲግም በውስጡ ያለው ችግር እንዲፈታ ምን መከረው እየተወያየ እንዲፈታ ነው እንጂ እዛ ውስጥ ያለው በውስጣቸው ከያቱ ቀድም ያስቀመጥኳቸው ነጥቦች ላይ ሶስተኛው ኢህአዲግ ችግር ነው ብዬ ነበር። ኢህአዲግ ችግሮቹን እንኳን መፍታት ወደማይችልበት ደረጃ ደርሶ ነው አገርም እየተበጠበጠ ያለው። ስለዚህ ለኢህአዲግም ያ ነው መልእክታችን። ለመወያየትና ሐሳብ ለመስጠት የተነሳ ወጣት የሚያበረታታ አካሄድ ቢኖረው ጥሩ ነው። የለውጥ ፈላጊነቱ የወጣቱን የለውጥ ፈላጊነት ስሜትም በመጥፎ ሁኔታ ባይታይ ጥሩ ነው። እሱ ጋር አጨምራ ለውይይት ከመጋበዝ እንደዚህ ማይክ ሬዲዮ ሲኖር ከማውራት በተጨማሪ ደግሞ ማህበራዊ ገጽ ላይ በምትታሰፍሯቸው የሚሰፍሩት ጽሁፎችስ የመብት አራማጆች ለሬዲዮ ሲመጣ ወይም ለውይይት ሲጋበዝ ሌላ ማህበራዊ ሚዲያ ላይ ደግሞ ሄዶ ሲጻፍ ሌላ የሚሉ አስተያየት ይሰጣልና እሱ ላይ ስለተላለፈ ልክ ነሽ ሲሆን አስተውላለሁ። ያ ብዙ ጊዜ ምን እለዋለሁ እኔ በምንለጥፈው ነገር ብቻ ሳይሆን በውስጥም ስንጻጻፍ በመልእክት ደረጃም ራሱ አለ ያ ስሜት። ምንድነው ትንሽ የቴክኖሎጂው ነገር ያመጣው ነገር ፌስ ቱ ፌስ እንደዚህ ቁጭ ብሎ ሲያወራ ሰው ሞር ተፈጥሯዊ የሆነ ነገር አለው። ኪቦርድ ላይ ሲሆን ደግሞ ትንሽ ስሜቱ የመጋል ነገር አለ። ስለዚህ አይ ቲንክ ቴክኖሎጂ ያመጣልን መረጃ እንድንለዋወጥ የረዳን ነገር አለ። እሱ መቀጠል አለበት። ነገር ግን ስሜታችን እዛ እየተረጫጨን ምን በተለይ ደግሞ ከግለሰቦች ባለፈ እኔ የመጣሁበት ማህበረሰብ ይጠራል፣ እሱ የመጣበት ማህበረሰብ ይጠራለው። የዚህ አይነት አካሄድ ሲነሳ እዛ ውስጥ ያሉ ሰዎች ያያሉ። እኔ የሆነ ነገር ስል አገነስት ሌላኛው ማህበረሰብ የኔ ተከታይ የሆነ ይላል። እንደዚህ አይነት አካሄድ አለ። እኔ እንደዚህ አይነት አካሄዶች ለማስተካከል የተቻለኝን ጥረት አደርጋለሁ። ለምሳሌ ህዝብን አንስቶ እንትን የሚል ሰው እኔን እየሰደበኝ እንኳን ዝም ብዬ ህዝብን ሲያነሳ ግን የኔ እምሎ የመጣሁበት ማህበረሰብ ብቻ ሳይሆን ሌላ እንትን ሲል አለ እንትን አለው አልቋቋም። ይሄን ጥያቄ ለጃዋርም ላቷቻም የለህም ላንሳላችሁ ያጠቃለልን ስለሆነ ሰዓት ላይ ይደረስን የመፍትሄ ሐሳቦችንም እዚህ ላይ እንደው በተግባር በተጨባጭ የሚለውን ጨምረን አንድ ላይ አዎ ይሄንን ያንተንም ጥያቄ ተጨምሮ ይሄንን በሬዲዮ ላይ ሲሆን በማህበራዊ ሚዲያ ላይ ሲሆን የሚነሱት ሐሳቦች ወጥነት ላይ ምን አስተያየት ተጣላችሁ? ምናልባት ካሁን በኋላ ውይይቱን እኛ ቀጣይ የምናረጋው ከሆነ ሞኒተር የምናረጋችኋለን ለማለት ነው። እስቲ ጃዋርና አቻሜለ መጀመሪያ ጃዋር ቀጥሎ አቻሜለ። ይሄ ወጥመን ነው። ሎክ እኔ ሄኖክ እና ደረሰ ለረጅም ጊዜ ባላንጣዎችም ጓደኛሞችንም ነን። የተለያየ አይዲዮሎጂ አለን። ብዙ እንፎጋገር ነበር፣ እንቀልል ነበር ፌስቡክ ላይ። ቆም አሁን
ይሄን ነው አንቺ የምትይውን ነገር በመስራት ምክንያቱም እኛ በጣም ስለምንተዋወቅ በብሔር ጉዳይ እንደፈለገ መቀለል እንችላለን። አሁን ያን ራሱ ወደ መቶ የመጣንበት ሁኔታ አለ። ምክንያቱም ሴንሲቲቪቲው የእኛም ሮል እያደገ ከመምጣቱ የተነሳ አይ ቲንክ እኔንም ጨምሮ ማናችንም የሰራናቸው ስህተቶች አሉ። በሂደቶች ውስጥ በምን ልደት ሊሆን ይችላል፣ ለማሰብ ሊሆን ይችላል። በተለይ ደግሞ ባለፉት ሶስት ዓመታቶች እንደ እኔ ብዙ ከኦሮሚያ የሚመጣውን ነገር ለሚዘግብ ብዙ አሰቃቂ የሆኑ ግድያዎች ሲዘግብ ለነበረ ጊዜ አንዳንዴ ወደ ልደት የምንገባበት ሁኔታ ሊፈጠር ይችላል እና መጠንቀቅ መተራረም በጣም አስፈላጊ ነው። እኔ አሁን ሀገሪቷ ያለችበት ሁኔታ በጣም በጣም ያሳስበኛል። ከአሉላ በበለጠ እንጂ ባነሰ አይደለም ስለ ትግራይ ህዝብ ደህንነት በኦሮሚያ ውስጥ የሚያሳስበኝ፣ ምክንያቱም ዚያ ዲፌንስለስ ማይኖሪቲ ናቸው። ስለዚህ በምንጽፈው ነገር ላይ በምንናገረው ነገር ላይ ይሄንን ግን እና አሉላ ማሸማቀቅን ማቆም አለባቸው። ይሄ ሌሎች ሀገሮች የሚጠቀሙትን የህወሀት የበላይነት የትግራይ ሊቃን የበላይነትና ዝርፊያን በምናጋልጥበት ወቅት ዘረኛ ነህ መውደም አለበት የሚለው ነገር መቆም መቻል አለበት። እኛም ደግሞ በምናደርገው ነገር ውስጥ የትግራይ ሊቃን የበላይነት መቆም አለበት ስንል በምንጠቀመው ቋንቋ የምናደርገው አነጋገር እና ቶኑ ለሌሎች ለንጹሐን ትግራይን ላይ ችግር የሚፈጥር እንዳይሆን መጠንቀቅ አስፈላጊ ነው። እኔም አቻም የለህም አሉላም፣ ሁላችንም በተለይ ሶሻል ሚዲያ ወሳኝ ስለሆነ በአሁኑ ወቅት ኢንፍሉዌንሻል ግለሰቦች ሆነናል። ተሰሚነት አለን፣ ተጽዕኖ አለን። ያንን ተጽዕኖ ህዝብን የምንወክለውን ህዝብ ወይ ደግሞ እንወክላለን የምለውን ህዝብ መብት እየታገልን የሌላውን መብትና ጥቅም በተለይ ደግሞ ደህንነት ሴፍቲ ለአደጋ በማያደርሰው መልክ ኃላፊነት በተሞላበት መልክ መጠቀም መሄድ አስፈላጊ ነው። ላሳጥርና አንድ ነገር ልበል። በሶማሊያ ክልልና በኦሮሚያ ክልል በነበረው ግጭት ላይ ብዙ አሰቃቂ የሆኑ ወንጀሎች በኦሮሞች ላይ ተሰርተው ነበረ። እነኛም ፎቶዎችና ቪዲዮዎች እንዳይወጡ ማፈናችን ፍትህን ያጓደለ ነበር፣ ግን ሰላምን ያረጋገጠ በተለይ የሶማሊያ ክልል ዜጎች በኦሮሚያ ውስጥ ያሉት እንዳይጎዱ የእነሱን ህይወት ያዳነ ነበረ። በቀል እንዳይፈጠር በተቻለ መጠን አድርገናል። ወደፊትም በምናደርገው መልክ እየተማርን ከስህተታችን ከሌሎች ስህተቶችም እየተማርን እየተመካከርን መሄድ አስፈላጊ ነው ብዬ ነው የማምነው። አቻሜላ። አቤት አቤት። አቻሜላ እየሰማህ ነው? እያዳመጥኩ ነው። እሺ፣ ወደ አንተ ነው ጥያቄው። ልድገመው? አላዳመጥኩሽም ጥያቄ። እሺ፣ ምንድነው ያነሳሁት? ለአሉላ አንድ ጥያቄ ሰንዝሬ ነበረ። አሁን ወደ ውይይት የሚለውን ሀሳብ ወደ መቀበል መጣችኋል። እኛ ይሄንን የፌስቡክ ውይይት የምንቀጥለው ከሆነ ሬዲዮ ላይ ስትመጡና ማህበራዊ ሚዲያ ላይ ስትጽፉ የምትጽፉት ሀሳብ ወጥነት ያለው ነው ወይ? እንደዛ እንዲሆን ምን ታረጋላችሁ የሚል ጥያቄ ነው ያነሳሁትና እናንተንም ይመለከታል ብዬ ነው። ወል እኔ ይሄ ችግር ያለብኝ አይመስለኝም። ውይይት የሚጠቅመው በሀሳብ ላይ ከተደረገ ነው እና በሀሳብ ላይ በሚደረግ ውይይት አሸናፊውን ሀሳብ ለመቀበል የሚፈልግ ግለሰብም ይሁን ግሩፕ እስካለ ድረስ እኔ ውይይት ወደ ጠብ ወደ ግጭት የሚያመራ አይመስለኝም እና ሀሳቦቻችን ይፋጩ ከዚያ በሚወጣው ብርሃን ወደፊት እንራመድ። ሶ ያን ያህል አስቸጋሪ ነገር አይደለም። ዶክተር ደረሰ፣ እኔ ይሄ ነገር ይገርማቸዋል፣ ሁሌ ያሳስበኛል። አንድ በኩል የሰው ልጅ ራይት ቱ ፕራይቬሲ የሚባል ነገር አለ፣ ለግል ጊዜው መብት አለው። ለምሳሌ እኔ ከጃዋር ጋራ በአደባባይ ሳይሆን ለግሌ ሳወራው ኤትኒክ ጆክስ ልቀልድ እችላለሁኝ፣ እየጎዳሁት ወይም እየሰደብኩት እንዳልሆነ ስለሚያስብ እሱ ሊሰማኝ ይችላል ወይም እሱ ሊቀልድ ይችላል። አደባባይ ስንወጣ ግን ፐብሊክ ስፔስ ላይ ስንሆን ግን በጣም መጠንቀቅ አለብን። ምክንያቱም የሰው ልጅ በአደባባይ በተለይ በሚዲያ ላይ ሲቀመጥ የሚናገራቸው ቃላት በሰው ጆሮ በሰው ልቦና ውስጥ ሲገቡ ሰውየው አፍ ከወጣ በኋላ እዛ እንዴት እንደሚደርሱ የምናውቀው ነገር የለም። እንዴት እንደሚተረጎሙ ምን አይነት አንድምታ እንደሚኖራቸው የምናውቀው ነገር የለም። ከአፍ የወጣ ካፋፍ የሚባለው ለዛ ነው። ስለዚህ በጣም በሰው መሀል የሚንቀሳቀሱ ፐብሊክ ፊገርስ የሆኑ ሰዎች ለሚናገሩት ነገር በጣም መጠንቀቅ አለባቸው። ይሄ አንድ ለማለት የምፈልገው ነገር ነው። ሁለተኛ ግን ማለት የምለው ነገር ምንድን ነው? ስትናገሩ ተጠንቀቁ በሚል ማስፈራሪያ ግን ፍትህ ሲጓደል፣ በደል ሲመጣ፣ ጭቆና ሲደረግ ዝም በሉ መባል የለበትም። አሁን ስርዓቱን ከሚደግፉ ሰዎች ብዙ ጊዜ የምሰማው ነገር ምንድን ነው? አማራው ሲሞት፣ ኦሮሞው ሲሞት፣
ሰዎች እስር ቤት ሲተለተሉ እንዲህ ነው የሚባል ግፍ ሲደርስባቸው ሲጮሁ አትጩሁ፣ ምክንያቱም የትግራይን ህዝብ ለአደጋ ያጋልጣል። እያንዳንዱን ነፍስ ወከፍ የትግራይ ተወላጅ አንተ ከወያኔ ጋር ተደምረህ አንተ ነው የምትገለኝ ብሎ ሰው ለበቀል ይነሳሳል በሚል ስጋት አትናገሩ መባል የለብም። ይሄ ራሱ የአፈና ስትራቴጂ ይሆናል። መበደሌ መገፋቴ መጨቆን ያልበቃ ብሎ ስለ ግፍ ሲናገር ደግሞ አይ እገሌ ለአደጋ ልታጋልጠው ነው እና ተበድዬም ለበዳይ ደህንነትና ስጋት ደግሞ በየቀኑ የሚጨነቅና የምናገረውን ነገር ሁሉ ፖሊስ እንዳደርግ መጠበቅ ደግሞ የለበትም። እንዲህ አይነት አሁን የምንለውን አይነት ስጋትና አደጋ የደረሰበት አንዱ ምክንያት ቅድም ብያለሁ አፈና ጥላቻን ስለአወፈረው እና እገሌ ሊያጠቃኝ ነው እገሌ አጠቃኝ ከሚል አዙሪት መውጣት ምን ይችላል? ሁላችንም ነጻ ስንሆን ነው። በተለይ የመናገር ነጻነት ኢትዮጵያ ላይ ሰባዊ መብት ድርጅቶች፣ የጋዜጠኛ መብት ተሟጋች ድርጅቶችም የሥራ ባልደረቦቻችን እኮ እስር ቤት ነበር እስከ ቅርብ ጊዜ ድረስ። ኢትዮጵያ ውስጥ የመገናኛ ብዙሃን ለማቋቋም ያለውን ፈተና ብዙዎቻችን እናውቀዋለን። ፈቃድ የሚሰጠው ለምን እንደሆነ ይታወቃል። እነኚህ አይነት ሁኔታዎች በአገሪቱ ውስጥ ውይይት የምናደርገው አሁን እዚህ ተሰብስበን ሁላችንም የምናደርገውን አይነት ውይይት ወደፊት ለመግፋት የመናገር ነጻነት በሕገ መንግስቱ ተቀምጧል፣ በተግባር ይሁን የሚል ምክር ነው። የመብት ድርጅቶችም ሆኑ የዩናይትድ ስቴትስ መንግስትም የኢትዮጵያ መንግስት ቁርጥ አጋር ነው፣ ይሄን ያስቀምጣል። አሉላ ሳባለ አሉላ ማጠቃለያ ስለሆነ አሉላ አንድ ሄኖክ ላይ ያነሳው ላይ ለመስጠት ነው። ትክክል ነው። ከታፈነ መጥፎ መንገድ የሚከተል ሰው ይበዛል፣ ምንም ጥያቄ የለውም። ይሄ ብን ቢፈቀድና ብንወያያል ነው እኮ ያ ነው። አንድ ቢፈቀድና ብንወያይ ጤነኛ የሆኑ አስተሳሰቦች ሲመጡ ያ ጨለማ የሆነ አስተሳሰብ እየቀረ ይሄዳል። ነገር ግን እዚህ ላይ መጠንቀቅ ያለብን ኤክስኪውዝ ግን አናርገው። እኔ ችግር ቢኖርም በስርዓት አፈና ምናምን ጥሩ መሆን ይችላል። እኔ ጥሩ ያልሆንኩት አፈና ስላለ ነው ብሎ ኤክስኪውዝ መፍጠር የለበትም አንድ ሰው። እንዲያውም ያ የአፈና አካሄድ እየታገለ ያ የመናገርና የመወያየት ሀሳብን የማቅረብ እንትኑ ስልጡን በሆነ መንገድ ሲያቀርበው ኢንፋክት ያ የአፈና አካሄድ የሚቃወም ሰው እና ከዛ ሰው ካጎን የሚሰለፍ ሰው ይበዛል የሚል እምነት አለ። ስለመናገር ነጻነት እንደገና ጀስቲፋይ እናድርገው ማለት ዶክተር ደረሰ ምንድን ነው ስፒችን ጀስቲፋይ እናድርገው ሳይሆን ያ ሰው ተጠቃው ብሎ የሚጮኸው ሰው የሚጮኸው ጩኸት ግፍ ደርሶበት እንደሆነ እንረዳ። ሜሪ አንቶኔት የምትባል ሴትዮ ሰው በጣም ተራበ አለቀ ሲሏ ለምን ኬክ አይበሉም ማለች። የመሪ ሚስት ስለነበረ እና ስልጣን በሚሰጠው ቅንጦት ግፈኞች ሲጮሁ ድምጻችሁን ቀንሱ ሚል አይነት ነገር ውስጥ እንዳንገባ ለማለት እስቲ ይሄ ውይይት ስንል እነዚህንም ሐሳቦች ይዘን እንመለሳለን ማለታቸው ነው። ምክንያቱም አሁን ደግሞ ስለመናገር ነጻነት ልንሄድ ነውና ማጠቃለል አለብን። ካሁን በኋላ ሰዓት አይጨምሩልንም፣ 5 ደቂቃ ነው የቀረን። አንድ ጊዜ ሄኖክ የአስቸኳይ ጊዜ አዋጁ ተረስቷል እዚህ ጋር የሚሉ አስተያየቶች ተሰጥተዋል። ለምሳሌ እስረኞች ተለቀቁ፣ ሰዎች ደስታቸውን ሊገልጹ ሲወጡ ደግሞ በዛ በኩል አስቸኳይ ጊዜ አዋጅ ታወጀ የሚል ካስቸኳይ ጊዜ ጋር የተያያዘ ነጥብ ረስተታችኋል የሚሉ አስተያየቶች መጥተዋልና በዛውም ማጠቃለያው በዙር እንዲያጠቃልሉት እናረጋለን። አንድ ደቂቃ ነው ተረስተዋል። እኔ እንዲያውም እሱን እንድናነሳለን እና ይሄ የመናገር ነጻነትንም በሌላ ጊዜ እንመጣበታለን ብዬ ይሄ ራሱ ማፈን አይደለም ወይ እንዴት ነው? አዎ ልክ ነው። በተለይ እንዳልሽው ሪፎርም ሊካሄድና ለውጦች በሚጠብቅበት ሰዓት አንድ ሰው ይሄ ሲፈጠር ለውጡን የማጨናገፍ ነው ወይ የሚል ስጋት እንደሚያድረው እኔም የዛ አካል ነኝ። ለውጡን የማጨናገፍ ስጋት እንደሆነ አድርጌ ልወስደው እችላለሁ። ነገር ግን አሁን እዚህ ላይ ማየት ያለብን የአስቸኳይ ጊዜ አዋጁ በጣም ብዙ ዋጋዎች አሉት። በሕገ መንግስት የተቀመጡ ብዙ እንትኖችን እንትን ይላል ይጥሳል። የዜጎች መብት በመብት ደረጃ በፖለቲካ ካየ ነው በአገሪቱ ምን ቀደም ስናወራው የነበረ እድገት ኢኮኖሚያዊ እንትኑ እዛ ላይም ጫና ይፈጥራል። በቱሪዝም ላይ ጫና ይፈጥራል። ይሄ ግብጽ ላይ አይተነዋል። በኢንቨስትመንት ላይ ጫና ይፈጥራል። ይሄ መንግስት ይሄንንም ዋጋ ለመክፈል ወስኗል ማለት ነው ወደዚህ ሲገባ። እኛ ደግሞ እንደ ዜጎች የምንነጠቀው ነገሮች አሉ። ይሄ ያስቸኳይ ጊዜው አዋጁ ዜጎች ነን እንዲያሉ ላይ ኢትዮጵያ ውስጥ ኮዚ ጋር ኦ ኦኬ ዋል ዜጋ ሆነን እናቃለን። አጠቃላይ መጣሪያችን በመጠቀም ነው ወደ ከመብት አንጻር ካየነው የሚጎድለን ነገር ይኖራል። ልክ ነህ።
እና ወደ አቸኳይ ጊዜ እሺ እሺ ስላቋረጠኝ ነው በማለት አዎ ሁለት ነው ጨርሰ አዎ አቸኳይ ጊዜ አዋጁ ግን ሲመጣ ያየናቸው ከመፈታትና ተስፋ ከማግኘት ዲሞክራሲው የፖለቲካ ምህዳሩ ሊሰፋ ነው ስረኞችም ተፈተው ቀጥታ ወደ ትግሉ ገብተው ውጤት ሊያመጡ የሚችሉበት እድል አለ በመንልበት ሰዓት የነበሩ ሁኔታዎችን ደግሞ ግምት ውስጥ ማስገባት ተገቢ ነው። አንዳንድ አካባቢዎች ላይ የነበሩ በጣም አስፈሪ የሆኑ ሁኔታዎች ሰው እየተገደለ ንብረቱ እየወደመ እየተዘረፈ የነበረበት ሁኔታ ይህ የተባለው በዛ አካባቢ ውስጥ ያሉ አስተዳዳሪዎችና አመራሮች አምነው ልክ ነው ዘረፋ እየተፈጸመ ነው ንብረት እየወደመ ነው ሰው እየተገደለ ነው ብለው ባቀረቡ የተከስካቸው እንዳሉ ሆኖ ጸጥታ ለማስጠበቅ ረድቷል ነው የምትለው ዋጋው ትልቅ ነው ግን ሰላምን የማጣት ያክል ዋጋ ግን አይደለም አሉላ ሐሳብ በፍጹም አልስማም ምክንያቱም ኦሮሚያ ውስጥ ሁለት ነው ሶስት አመት ሰላማዊ ትግል ሲደረግ ነበር ጥቃት በጥቂት ግለሰቦች ላይ ደርሶ ሊሆን ይችላል ግን ያለው ግፍና ጭቆና ያለ ትግሉ በጣም ሰላማዊ ነበር እንዳውም ገዢው መንግስት ትግሉን በብሔረሰቦች መካከል ሊያደርገው እንደሚችል በመታሰቡ ምክንያት ብዙ ሰዎች ይሄ ትግል ከገዢው ፓርቲ ጋር እንጂ ከትግሬ ሰዎች ጋር አይደለም ይላሉ አውት ኦፍ ዴር ዌይ ሄደው ይጮሃሉ በነገራችን ላይ በሶማሌና በኦሮሞ ክልል ውስጥ መሃል የተደረገው ግጭት ራሱ በህወሓት የሚሊተሪና ኢንዱስትሪ ኮምፕሌክስ ያገዛዝ ሊቃን የተደራጀና የተነደፈ ድግስ ነው የጥፋት ድግስ ነው የሚሉ ብዙ ሰዎች አሉ እኔ ማስረጃ የለኝም እና እኔ እንደውም ገዢው መንግስት ነው out of its way ይሄደ ህዝቦች እርስ በርሳቸው እንዲናቆሩና ወደ ይሄንን ደግሞ የጥፋትና የሀገር መፍረስ አደጋ ደግሞ በስልጣን ላይ ለመቆየት እንደሚደረግ ምንድነው ቀብድም ያየው እኔ ከሌለው ኢትዮጵያ ትፈርሳለች እኔ ከሌለው ኦሮሞና አማራ ይነስ ይጣላሉ ትግሬ ያልቃል እያለ ለአምባገነንነትና ዝንተ ዓለም ለመቀመጥ የሚጠቀምበት መንገድ ነው ለዛ ነው እንጂ ስታዲየም ሄዶ ሰዎች አያጨብጭቡ በእምነት ቦታ ላይ ስለአገር ጉዳይ አይጸልዩ እንዴት ነው ይሄ ስቴት ኦፍ ኢመርጀንሲ አዋጅ አንዱ አዋጅ አንዱ ፕሮቪዥን ሆኖ ይሄ ለጸጥታ ይጠቅማል የሚባለው ሰዎች አንድ ደቂቃ አንተ ተጠቅማል አቻሜልህና ጃዋር አጠቃሉልንና እኔና ሄኖክ ደሞ እናጠቃላለን አቻሜልህ ያስቸኳይ ጊዜ አዋጁ የአዲስ ነገር ባይሆንም ያለፉት 25 26 አመታት የአፋና አካል ቢሆንም ግን አገዛዙ እለወጣለው ቢልም አለመለወጡን የሚያሳይ ነው። ኢትዮጵያ ውስጥ የጸጥታ ችግር የለም። ኢትዮጵያ ውስጥ ያለው የፖለቲካ ችግር ነው። ይሄን የፖለቲካ ችግር መፍታት የሚቻለው ስቴቱን በማስፋት እንጂ የበለጠ በማፈን አይደለምና አዲስ ነገር አይደለም። ላለፉት 26 አመታት ወታደራዊ አገዛዝ ውስጥ ነው ኖርን። ሄኖክ ላይ ይቀበለው ይችላል። የሄኖክን አፈና ተቋቁሜ በቆየቴ ደስ ብሎኛል። ምንድነው ምን ልል ነበር እዚህ ጋር እድል ነው ምን ሰጠው አቻሜል እንደው አልተሰማ ተስፋ አደርጋለሁ ያ ሀቂ ዘመን ነጋገር ስራችን ስለሆነ አቻሜል እንደው እዚህ ሜሪላንድ ስላለ ደረሰ ወደ ኒውዮርክ ስለሚመለስ በሚቀጥለው ውይይት አቻሜልህና አሉላን ይዘን ይሄንን ውይይት እንቀጥላለን። እንግዲህ በሱን ጃዋር አጠቃልልን። እሺ እሺ አመሰግናለሁ። ይሄ ያስቸኳይ ጊዜ አዋጅ እኔ ገርሞኛል። ምክንያቱም አንደኛ አስፈላጊ አይደለም። የተለያዩ ግጭቶች ሊኖሩ ይችላሉ። አሉላ ወንድሜ እንዳለው ሱሉልታ ሊሆን ይችላል፣ ጅማ ሊሆን ይችላል። በጅማ ከተማ ላይ በሱሉልታ ላይ ወይም ደግሞ እኔ በተወለድኩበት በዱሙጋ አካባቢ ላይ ሄደ በዛ አካባቢ ያስቸኳይ አዋጅ ማድረግ ይችላል። በተወሰነ አካባቢ ነው ያለው ወንድሜ። በተወሰነ አካባቢ ከሆነ ኦሮሚያ ውስጥ ጅማ ውስጥ ወይ ደግሞ ወለንጭቲ ለሆነው ጎንደር ለምንድን ነው የሚጠራነፈው ታዲያ? እና አላስፈላጊ ነው አንዱ ይሄ ነው። አላስፈላጊ ነው ስቴት ኦፍ ኢመርጀንሲ የሚሆነው ሀገርን በሙሉ ሊያጠፋ ሀገርን ሊያወድም የሚችል ከፍተኛ ችግር ሲፈጠር ነው። አላስፈላጊ ነው አንዴ። ሁለተኛ መፍትሄ አምጪ ሳይሆን መፍትሄን የሚዘጋ ነው። መፍትሄ ሊመጣ የሚችለው መንግስት እኮ በጣም የሚወደስበት ነገር ሰርቷል። የፖለቲካ እስረኞችን ለቋቸዋል። የፖለቲካ አመራሮችን ለቋቸዋል። የፖለቲካ እስረኞችን ከትንሹ እስር ቤት ከፍተ ትልቁን ሀገሪቷን ደግሞ ወደ እስር ቤት የምትለውጣል ከሆነ በኢትዮጵያም ህዝብ እየተወደሰልን ወደ እርግማን ይለወጣል። በዓለም አቀፍም የሚደረገው ነገር የተበላሸ ነው የሚሆነው። ይሄ አይደለም ለኢህአዴጎች የጀመራችሁትን ለውጥ ቀጥሉበት። ይሄንን በተለይ ፓርላማው ይሄንን ስቴት ኦፍ ኢመርጀንሲ አንሱት፣ አፕሩቭ አታድርጉት። ለሽግግር የሚሆን አመራር አምጡ። ኦዴድ የወሰነው ውሳኔ ሻሩትና ለሀገርና ለህዝብ የሚሆንን
لما نغير سلام دي እሱ ደግሞ መጥቶ ተሽሞ ካለባቱን ከማስተካከል ይነት ወዲያው እነ እስክንድር እነ በቀለ እነ መራራን በማምጣት የሽግግር መንገድ ያቀምጥ ይሄ ነው ለኢትዮጵያ የሚሆነው ስቴት ኤመርጀንሲ አይደለም እናመሰግናለን ለሐሳብ ኤመርጀንሲ ሳፋይላን ማለት ነው እናመሰግናለን ሁላችሁም ፌስቡክ አትቪያ ማህሪክ ላይ አብራችሁን ስለቆያችሁ ስለተወያያችሁ እናመሰግናለን ላይክ አድርጉት ሼር አድርጉት እንዳትረሱ በገጻችሁ ላይ ለጥፉት እናንተ ስለጥፉት ነው ሐሳቡ የሚበዛው የሚስፋፋው ስለቆያችሁ አብራችሁን ስለቆያችሁ እናመሰግናለን እንግዶችን በማመስገን ደግሞ አዎ ዶክተር ደረሰ ጌታቸው እንግዲህ ከኒውዮርክ ነው የመጣው በኒውዮርክ አዮና ኮሌጅ ረዳት ፕሮፌሰር ነው በጣም እናመሰግናለን እዚህ ድረስ ስለመጣ እንደዚሁም አሉላ ሰለሞን አሉላ ሰለሞን እንኳን እዚህ ዋሽንግተን ዲሲ ነው ያለው አንተንም እናመሰግናለን አዎ በስልክ ደግሞ ያመጣናቸው ጃዋር መሐመድ የኦሮሞ ሚዲያ ኔትወርክ ስራ አስኪያጅ ነው አቻመለ ታምሩ ደግሞ በማህበራዊ ሚዲያ ላይ የመብት አራማጅ ነው አሉላን ግን ያሉላን አልጠቀስኩም ነበርና እየፈለኩት ነበር ግን በሰሜን አሜሪካ የትግራይ ተወላጆች ማህበር ዳይሬክተር ነው ከዛ በተጨማሪ ደግሞ ይሄንን እንግዲህ ተመልክታችኋል በጣም ብዙ ሰው ነው እዚህ ላይ እየተሳተፈ ያለው አብረው ሲሰሩ የቆዩ ባልደረቦቻችን እናመስግን ከማህበረሰብ ድረገጽ የናንተን አስተሳሰብ እንግዶቹ እንዲመልሱ ተግታ ስትሰራ የቆየችው አበባየው ገበያው ነች እናመሰግናለን በተጨማሪ ደግሞ ቴክኒኩን ዲጄ ፋ ሱ ሱራፌል ሽፈራው ያራዳ የቦሌ ሃይ ስኩል አካባቢ ልጅ ነው እናመሰግናለን ሱራፌልን ኤልያስ ገበየው ደግሞ በካሜራ ለኝህን የሚያማምሩ ፎቶዎችና ምስሎች ለእናንተ ሲያሳያችሁ የቆየው እሱ ነው እናመሰግናለን ኤልያስ በስተመጨረሻ ሞክቢል ያበሮ የሬዲዮ ቴክኒክ ስራውን ሲሰራልን ቆይቷል ስናስተናግዳችሁ ያመሸ ነው እኔ እናንተ አገልጋይ ሄኖክ ሰማግዜር ጽዮን ግርማ ነበርን እናንተም ደግሞ ለተሳትፋችሁ በጣም እናመሰግናለን ተሳትፋችሁን ቀጥሉ እናመሰግናለን መልካም ምሽት ገና ዋሉ